ሰላም ቅዱሳን፣ ሰላም ለእናንተ ይሁን። እንደምን አላችሁ? ደህና ናችሁ ወይ? እግዚአብሔር አምላካችን የተመሰገነ ይሁን። ዛሬም እንግዲህ መደበኛ ፕሮግራማችንን እንቀጥላለን። ትንሽ ዘግይተን ነው የገባ ነው። በጣም ይቅርታ እንጠይቃለን። የኮኔክሽን እና የአንዳንድ ሁኔታዎች ችግር ነው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። በቀጥታ እንግዲህ ጊዜውን ለወንድማችን ቢንያም አሳልፌ እሰጣለሁ። እግዚአብሔር አምላክ ስሙ ይባረክ። ፕሮግራሙን እሱ ስለሚመራው እና አጀስት ስላደረገው ቀጥታ ያለውን ፕሮግራም ያለውን ጊዜ በሙሉ እሱ ገለጻ ያደርግልናል። እግዚአብሔር አምላክ ይባርካችሁ። ተባረኩ። ክብር ለእግዚአብሔር ይሁን። ሼር ማድረግን አትርሱ። እግዚአብሔር አምላክ ይባርካችሁ። ወገኖቼ እንደምን አላችሁ? ጌታ ሰላም ከእናንተ ጋር ይሁን። ዛሬ ትንሽ ዘግየት ያልነው ቀን ነው፣ ምክንያቱም ብዙ ሰዎች ላይቭ ስለገቡ ወገኖቻችን ናቸው፣ ወንድሞቻችን ናቸው አብረው የሚያገለግሉ እና ሰዓቱን ገፋ ያደረግነው ለምንድን ነው? የእነሱ እያለቀ ሲመጣ ወደ እኛ እንድትገቡ ፈልገን ነው። ምክንያቱም ተደራራቢ መልእክት ሰውን ግራ እንዳናጋባው በሚል ነው። እግዚአብሔር አብዝቶ ይባርካችሁ። ዛሬ ጥሩ ጊዜ ኖረናል፣ ጥሩ ጊዜ ኖረናል። እንግዲህ በተከታታይ ሳምንት እያቀረብን ያለነው ነገር ምንድን ነው? ለብዙ ሰዎችም ግራ ሊያጋባ ይችላል። እኛ እዚህ ጋር የምናቀርባቸው ሰዎች እነሱ ልበደንዳና እንደሆኑ ብናውቅም፣ ነገር ግን በእነሱ ትምህርት የተያዘ ህዝብ አለ፣ ግራ የተጋባ ህዝብ አለ። እውነቱ የቱ ጋ ነው ብሎ የሚፈልግም ህዝብ ስላለ እውነቱን ነጥሮ እንዲያውቅ ስለምንፈልግ በእግዚአብሔር ቃል እየመዘንን እናቀርባቸዋለን። ምክንያቱም ሰዎቹ አደገኞች ናቸው። እግዚአብሔር ቃልን ጠቅሰው ስለሆነ ለህዝቡ የሚናገሩት ሰው ትክክል ነው ብሎ የስህተት ትምህርቱን አጥብቆ እንዲይዝ የሚያደርጉ ሚስማር የሚመቱ የታወቁ አገልጋዮች አሉ፣ መናፍስት የሚጠቀምባቸው። እነዚህን ሰዎች እናቀርባቸዋለን በተከታታይ እያመጣን። ትምህርታቸው ይህንን ነው የሚለው፣ የእግዚአብሔር ቃል ግን ይህንን ነው የሚለው እያል ከቤተ ክርስቲያኗ ትምህርት ጋር እና ከመጽሐፍ ቅዱስ ጋር አያይዘን እያቀረብን ያለ ነው። ባለፈው አይታችኋል፣ አንድ መምህር እዚህ ጋር አቅርበነው ነበር። ያ መምህር አደገኛ የሆነ መምህር ራሱን በእርግጥ ድኛለሁ ይላል። ከዳኑ ሰዎች ጋር ህብረት አለኝ ብሎ በውስጥ መስመር ያገኛቸውና አትውጡ፣ አትልቀቁ፣ አብረን እናገልግል፣ እዚህ ሆነን እናትርፍ የሚል ነው የሚናገረው። ነገር ግን ስናየው ሰውየውን ስንመዝነው ግን በውጭ በኩል ሰዎች ስህተት ብሎ የያዙትን ትምህርት አጥብቆ ሚስማር ላያቸው የሚመታ የግሉን ዓላማ የሚያደርግ እንደሆነ በዓለም ሁሉ አሳይተናል። አሁን የምናቀርበው ሰው አለ። ዛሬ ይሄ ሰው ምንድን ነው? እኔ ማቀው ተስፋዬ መቆያ ይባላል። እኔ ማቀው የዛሬ አስራ ምናምን ዓመት ገደማ የእሱን ካሴቶች ይሰማ ነበር እና ያኔ አይን አልበራልኝም፣ አልዳንኩም። በተለይ በታቦት ዙሪያ ያስተማረው ትምህርት አለ። የሚጠቅሳቸው ጥቅሶች ብዙ ጊዜ አንደኛ ጴጥሮስ ምዕራፍ ሶስትን ለሚጠይቋችሁ መልስ ትሰጡ ዘንድ ዘወትር የተዘጋጃችሁ ሁኑ በሚለው ለታቦት የተለያዩ የስህተት ትምህርቶቿን መጽሐፍ ቅዱሳዊ አስመስሎ ለህዝቡ የሚመግብ ሰው እና ይሄ ሰው አሁን ደግሞ ይባስ ተብሎ አባ ማዛን ከሰው በቪዲዮ የተሰራ አለ፣ ገብታችሁ ማየት ትችላላችሁ። ሳሬ የድንግል ልጅ የሚል የዩቱብ አካውንት ያለው ልጅ ላይ ፖስት ተደርጎ አግኝተነዋል። እና አባ ማዛን ለምን ተከሰሱ የሚለውን ነው ዛሬ የምናየው። ከዛ በፊት ጸሎት እናደርጋለን። ከዛ አባ ዮናስ መዝሙር ይጋብዘን እና የተከሰሱበትን አባ ማዛ የተከሰሱበትን ነገር አቅርበን እውነተኛ ክስ ነው ወይ እኛ ለእሳቸው ዲፌንድ ልናደርግ አይደለም። እሳቸው ራሳቸውን የቻሉ የእግዚአብሔር ባሪያ ናቸው። ነገር ግን ምንድን ነው በዚህ ዙሪያ እናስተምር ብለን እናስተምር። እስኪ ምንድን ነው እሳቸውን ያስከሰሳቸው? ሲኖዶስስ ለምን አወገዛቸው? ሊወገዙ ይገባቸዋል ወይ? በዚህ ዘመን እንደው ጭል ጭል ብለው እንደ ብርሃን የሚታዩ የእውነት አባቶችን ጭንቅል ጭንቅላታቸውን ለመምታት ሰይጣን የተዘጋጀበት ዘመን ስለሆነ እኛ ይህንን ደግሞ አጥብቀን እንቃወማለን፣ እንዋጋለን። ምክንያቱም እኛ የምንፈልገው እንዲህ አይነት የእውነት አባቶች ብቅ እንዲሉልን ብቅ እንዲሉልን። እግዚአብሔር ይመስገን አሁን እስከ ሲኖዶስ ደርሰዋል እውነት አባቶች የምናውቃቸው። ስለዚህ እግዚአብሔር ወገኖቻችን ፖለቲከኞችን ታስታውሳላችሁ? ኢትዮጵያ ውስጥ ለውጥ እንዲመጣ ብዙ የሚዲያ ስራ የሰሩ ዛሬ ለውጡ የመጣው ምድራዊ ሰዎች ለውጥ አምጥተው ለህዝባችን ረፍት አመጡ ተብሎ የሚታመኑበት ዘመን ነው እና እኛ ደግሞ የምናምነው አምላክ ምድርን በሰከንድ ይቀይራል ብለን የምናምነው አምላክ እንኳን አይደለም አንድ ዲኖሚኔሽን። ስለዚህ ይሄንን ድምፅ ስናሰማ እየገፋ ሄዶ ጥያቄ ያስነሳል፣ አስነስቷል። ስለዚህ እሱ እናወራለን። ከዛ በፊት አባ ዮናስ ጸልይልን እና ሼር አድርጉ። ደግሞ ቅዱሳን አልገቡም። አባ ዮናስ ምንም የገባ ሰው ላይ ሼር ይደረግ እና
ከዛ መዝሙር ሰምተን እኔም ላይ እንትን አላደረግኩትም መሰለኝ፣ ፐብሊክ አላደረግኩትም። አደርገዋለሁ እኔም ፐብሊክ። እግዚአብሔር ይሁን ቅዱሳን፣ እንኳን ደህና መጣችሁ። እንግዲህ ሼር አድርጉ። ዛሬ የምንናገረው ሀሳብ በጣም ጠቃሚና የሚያስተምር ነው። ለብዙ እውነትን ይዘው ቁጭ ያሉ አባቶችም ኢንከረጅ ሊያደርግ ይችላል ብለን እናስባለን። አባ መዓዛ በቪዲዮቸው ነው የምናውቃቸው፣ በአካል አናውቃቸውም። እሳቸው የተከሰሱበት ነገር፣ ሲኖዶስ ያገዳቸው ነገር መጽሐፍ ቅዱሳዊ ነው ወይስ አይደለም፣ የእግዚአብሔር ቃል ይደግፈዋል ወይስ አይደግፈውም የሚለውን መጀመሪያ የተከሰሱበትን ላሰማችሁ። ሳሪ የድንግል ልጅ የሚል ዩቱብ ላይ ገብታችሁ ሙሉ ማየት ትችላላችሁ። አለፍ አለፍ አድርገን አንዳንድ ነገሮች እናሰማና ከዛ በዛ ዙሪያ ላይ እኔና ባያናስ እንወያይበታለን ማለት ነው። ብዙ ሰው አላይም፣ ኤኒዌይ ምንም ችግር የለውም። 17 ሰው አሉን፣ በቂ ነው። እኛ አንድም ሰው ከተማረበት ምንም ችግር የለም። ፖስት እናደርገዋለን ዩቱብ ላይ፣ ፌስቡካችን ላይ። ነገም ሲነሱ ከተኙበት ሊያነቡ ወይም ሊሰሙ ይችላሉ። እስቲ ወደ ቪዲዮ እንሂድ። የሚያስረዳ በሌለበት የፍልስፍና መንገድ ከቤተ ክርስቲያን አስተምሮ እየወጡ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በዚህ አካሄድ መንገድ ስተው ከቤተ ክርስቲያን ትምህርት ውጭ ሲያስተምሩ ያገኛቸውን የዋሽንግተን ዲሲውን ቅዱስ ገብርኤል ቤተ ክርስቲያን ካህን አባ መዓዛ ክርስቶስ በየነን ከማንኛውም አገልግሎት አግዷቸዋል። በተጨማሪም ስልጣነ ክህነታቸውን ተይዞባቸዋል። 14ኛ በተመሳሳይ መልኩ በአሜሪካን ሀገር በዋሽንግተን ዲሲ የሚያገለግሉት አባ መዓዛ ክርስቶስ በየነ እያስተማሩ ያለው የክህደት ትምህርት ለቅዱስ ሲኖዶስ በመረጃ ቀርቦ የተረጋገጠባቸው ስለሆነ ስልጣነ ክህነታቸው ተይዟል። ያሉበትን ቤተ ክርስቲያንም ጨምሮ በማንኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎት እንዳይሰጡ ታግደዋል። ቅዱስ ሲኖዶስ ምስጢረ ተዋሕዶን በማፍለስ ክርስቶስ በስጋው ፍጡር ነው በማለትና በሌሎቹም የክህደት ትምህርታቸው ምክንያት የቀረቡት ማስረጃዎች በሊቃውንት ጉባኤ ተመርምረው እንዲቀርቡለት ትእዛዝ አስተላልፏል። እገዳውን ተከትሎ ቅዱስ ሲኖዶስ ለአባ መዓዛ ክርስቶስ በየነ ቀጥታ ደብዳቤ ጽፎላቸዋል። ደብዳቤው እንዲህ ይላል። ለአባ መዓዛ ክርስቶስ በየነ ባሉበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ምልዓተ ጉባኤ ጥቅምት 16 ቀን 2010 ዓ.ም ባደረገው ስብሰባ፣ አንድ እርስዎ በተለያዩ ጊዜያት ያስተማሯቸው የክህደት ትምህርትና የጻፏቸው መጽሐፍ በብፁዕ አቡነ እንድርያስ የሊቃውንት ጉባኤና የመንበረ ጸባዖት ቅድስት ሥላሴ ካቴድራል የበላይ ኃላፊ በሊቃውንት ጉባኤ ተመርምሮ እንዲቀርብ፣ ሁለተኛ ጉዳዩ ተጣርቶ የመጨረሻ ውሳኔ እስኪሰጥ ድረስ በውስጥም በውጭም ባሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ባቋቋሙት ቤተክርስቲያንም ጭምር ከማንኛውም የቤተክርስቲያን አገልግሎት እንዲታገዱና ስልጣነ ክህነቶትም እንዲያዝ ውሳኔ የሰጠበት ከቅዱስ ሲኖዶስ ጽሕፈት ቤት በቁጥር 45919/2010 ዓ.ም ገጽ ደብዳቤ ጋር አምስት ገጽ ውሳኔ ደርሶናል። ስለዚህ ከማንኛውም የቤተክርስቲያን አገልግሎት የታገዱና ስልጣነ ክህነቱ የተያዘ መሆኑን አውቀው ወደ ኢትዮጵያ መጥተው ለቅዱስ ሲኖዶስ ጽሕፈት ቤት ሪፖርት እንዲያደርጉና ወደ ሊቃውንት ጉባኤ ቀርበው ለታገዱበት የኑፋቄ ትምህርት ምላሽ እንዲሰጡ በምልዓተ ጉባኤው መወሰኑን እየገለጽን የሀገረ ስብከቱ ሊቀ ጳጳስ ጉዳዩን ተከታትለው እንዲያስፈጽሙ የቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔ አምስት ገጽ ከዚህ ደብዳቤ ግልባጭ ጋር አያይዘን የላክን መሆኑን እናስታውቃለን። ወስብሐት ለእግዚአብሔር። አባ ዲዮስቆሮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ። እንግዲህ አሁን እችኛው አገዳዋን ብቻ ትንሽ እናወራና ባይነስ ከዛ ተስፋዬ መቆያ የሚባል ሰው ወይም መምህር ወደ ከሰሳቸው ደግሞ እሱ ወዳለው ቦታ እንሄዳለን። አሁን በዋናነት እሳቸው ሲኖዶስ ምንድን ያላቸው የክህደት ትምህርት ነው ብሎ እንትን ያላቸው፣ ከዛ ለዛም ደግሞ ደብዳቤ እንዲያስገቡ አምስት ገጽ ነው የተጻፈላቸው። አምስት ገጽ ደብዳቤ ተጽፎላቸው ለዛ ምላሽ ስጡ ሲባሉ እሳቸው በጽሁፍም ምንም መልስ አልሰጡ። ምክንያቱም ከዚህ በፊት እናውቃለን የሰማነው ነገር አለ፣ ዩቱብ ላይም ማስረጃ አለ። ልዑለ ቃል የተባለው መምህር
መጥቶ ነው እሱ እንዲያውም መጥቶ እዛ አዲስ አበባ ይቅርታ ይጠይቅ ሲባል፣ ነገር ግን በአካል አልሄደም፣ በደብዳቤ ይቅርታ እንደጠየቀ ማስረጃ ነው። እሳቸው ግን በደብዳቤም በአካልም አልሄድም ይቅርታም አልጠይቅም ብለዋል። ስለዚህ አሁን አሁን እገዳ ከተባለ አባ ዮናስ ሲኖዶስ ማገድ ያለበት እሳቸው ክደት ተብሎ የተባሉትን በኋላ እናየዋለን። ግን ክደት የሚባለው እንደ መጽሐፍ ቅዱስ ክደት ነው ያሉት ሲኖዶስ፣ ዋናው ጳጳሱ ፓትርያርኩ ክህደት ትምህርት ነው ያሏቸው። ክህደት ትምህርት የተባሉበት ዋናው ምክንያት መስቀልን እንጨት ብለዋል። ከዚህ በፊት አለ መስቀልን እንጨት ብለዋል። የፈጣሪ ክብር ደግሞ ለማርያም እና ለእንጨቱ አይገባም፣ ለመስቀሉ አይገባም የሚለው ያሉትን ነው ክህደት የተባለው በዋናነት። ግን ክህደት የምትለዋን ብቻ እስኪ እናንሳ። አሁን ለምሳሌ አንድ ሰው ሲኖዶስ ቀርቦ ሊጠየቅ ይችላል። ሐዋርያትም ያደረጉት ነገር አለ፣ መጽሐፍ ቅዱሳዊም ነገር አለ። አንድ ሰው ካደ የሚባለው ምን ሲክድ ወይ ደግሞ በምልአተ ጉባኤ ወይም በቅዱሳን ጉባኤ ተጠርቶ ሊጠየቅ የሚችለው ምን አይነት ኑፋቄ ሲያስገባ ነው? ምክንያቱም ሐራጥቃ የሚልም አለ በሌላም ቦታ ስለሳቸው ሐራጥቃና የመናፍቃን ዋና የቀኝ ክንፉ ብለዋቸዋል። እና ክደት ሲባል ወይም ደግሞ በሲኖዶ ፊት መቅረብ ያለበት ሰው ምን ሲክድ ነው? ወይም ምን ሳያምን ሲቀር ነው? ጥሩ ጥያቄ ነው የጠየከኝ። ግን እኔ አሁን አባ መዓዛ በተወገዙበት ሰዓት መልስ ያልሰጡበት የራሳቸው ምክንያት ነበራቸው እና እንደተወገዙ ኢሳት የሚባለው ሬዲዮ ምናልባት ሰምተው ሊሆን ይችላል ጥያቄ አቅርበውላቸው ነበረ እና እንዴት ነው ይሄንን ውግዘት ይቀበላል ወይ? የውግዘት ደብዳቤውስ ደርሶታል ወይ? እና ከኢትዮጵያ መንበረ ፓትርያርክ የውግዘት ደብዳቤ ወደ እርሶ ተላልፏል። ኦፊሻሊ በአደባባይ ነው የተወገዙት እና የእምነት ክህደታቸውን መጥተው ለሊቃውንት ጉባኤ ይናገሩ፣ ለቅዱስ ሲኖዶስም ያስታውቁ ተብለዋል እና እንዴት ይላሉ ብሎ ነው የጠየቃቸው እና እኔ በጆሮዬ ሰምቻለሁ። እኔን የማውገዝ መብትም ሆነ ስልጣን የላቸውም። እኔ በእነሱ ስር አይደለሁም። በኢትዮጵያ ሲኖዶስ ቅዱስ ሲኖዶስ ስር አይደለሁም። እኔ ውጪ ነው ያለሁት እና ደሞዝ አይከፍሉኝም። ቤተ ክርስቲያኑንም መጥተው አልቆረቆሩም። አገልግሎቴንም ሊፈትሹም ሆነ ሊያዩ መብትም ስልጣንም የላቸውም። ስለዚህ ውግዘቱን በአጠቃላይ አልቀበለውም። ከምን ተነስተው ነው እነዚህ ሰዎች ሊያወግዙኝ እኔን የሚችሉት? በእነሱ ሲኖዶስ ስር አይደለሁም እና ይሄ ትክክል አይደለም። አንደኛ ያልቀጠሩትን ያላሰማሩትን ሰው ያልሾሙትን ሰው ተነስቶ ከሜዳ እንዴት ነው አውግዣ ያለው የሚባለው? ይሄ እኮ ኦፈገዝት ነው። እና እኔ ማላቃቸው ሰዎች እነሱ ማያቁኝ ሰዎች ናቸው ያወገዙኝ። ይሄ እንደው በጣም በጣም ነውር ነው ብለው ነው መልስ የሰጡት። እና እኔም በዚህ ጉዳይ እስማማለሁ። አንደኛ ቅዱስ ሲኖዶስ ከኢትዮጵያ አላካቸውም እኚህ ሰውዬ በተለያየ ምክንያት ወደ ውጭ ሀገር እንደወጡ ነው እኔም የሰማው። ከወጡም በኋላ ደግሞ በሲኖዶስ በኢትዮጵያው ባለው ሲኖዶስ ስር አይደለም ያሉት። አላውቅም ውጭ ባለው ሲኖዶስ ስር ያኔ ሳይታረቁ ማለት ነው፣ ይኑሩ አይኑሩ። እንደውም አይሶሌት የሆነ ቸርች እንደሆነ ነው እኔ የሰማሁት። እና እሳቸው አቋቁመው በስነ ስርዓት ያገለግሉ እንደነበረ ነው የሰማሁት። እና ባስተማሩበትም ወቅት መጥቶ የትኛውም ሲኖዶስ ውጭም ሀገር ያለው እዚህም ሀገር ኢትዮጵያም ያለው መጥቶ አባ መዓዛ ብሎ ያነጋገራቸው ሰው እንደሌለ ነው የሰማው። እና እንዲሁ በሩቅ ልክ አሁን በእኛ ላይ የውግዘት ደብዳቤ በሩቅ እንደወረወሩት በሩቅ ነው የወረወሩባቸው እንጂ ያነጋገራቸው ሰው አንድም ሰው የለም። ኢትዮጵያ ያለው ሲኖዶስ በአጠቃላይ የማውገዝም ሆነ ስልጣነ ክህነትን የመያዝ መብትም ስልጣንም የለው። ይሄ እኮ ራሱ ቢከሱት ያ ቢከሰስ ይጠየቅበታል ብዬ ነው እኔ ማምነው። እና እንደው የኦርቶዶክስ አማኝ ወይም አገልጋይ ናቸው እንኳን ተብለው እንትን ቢባሉ መጥተው እንኳን አላነጋገሯቸው። የፈሪ ዱላ ይመስል በወረቀት ነው ገዝተናል ብለው አውግዘናል፣ ስልጣነ ክህነታቸውን ይዘናል እንደገና በማንኛውም ቦታ ማገልገል አይችሉም የሚለውን ደብዳቤ የፈሪ ዱላ ይመስል ከሩቅ የወረወሩት ማለት ነው። መጥቶ እንኳን አንድ ሰው ያነጋገራቸው ማንም የለም። እና ሰውየው ትምህርታቸው መጽሐፍ ቅዱሳዊ ነው፣ መጽሐፍ ቅዱሳዊ ነው።
ስለዚህ አንድ ሰው ተሳስተሃል አልተሳሳትክም ለማለት ምንድን ነው ባለስልጣኑ? ማን ነው ባለስልጣኑ? መጽሐፍ ቅዱስ። መጽሐፍ ቅዱስን ገልጦ በዛ ቃል መሰረት መነጋገር ነው እንጂ እንዲሁ ከሜዳ ተነስቶ ገዝቻለሁ አስሬያለሁ ከማንኛውም ቤተክርስቲያን እንዳታገለግል ከልክያለሁ ማለት አላዋቂነት ነው እኔ እንደምረዳው። እና እኚህ ሰውዬ ተሳስተዋል የሚሉ ከሆነ የተሳሳቱበትን ነጥብ ነጥብ በነጥብ ከመጽሐፍ ቅዱስ አውጥተው ነው ሊያሳዩቸው የሚገባው። እና እኚህ ሰውዬ በአብ በወልድ በመንፈስ ቅዱስ የሚያምኑ የኢየሱስ ክርስቶስን ብቸኛ አዳኝነት የሚሰብኩ አማላጅነቱን የሚሰብኩ በመጽሐፍ ቅዱስ ቃል የማያፍሩ በግልጽ የሚሰብኩ አባት ናቸው። እንደገና ደግሞ ንጹህ የሆኑ አባት ለአመታት እኔ እንደውም ትምህርት ቤት በነበርኩበት ጊዜ ነው ስለ አባ መዓዛ የምሰማው። እኔም በአካል አላቃቸው ለአመታት ዋጋ የከፈሉ የቀደምት አባት ናቸው። ምን ብሎት ማንም ሰው ተነስቶ የስተት ትምህርት ያስተማሩ እንደዚህ እንደዚህ ያሉ የሚላቸውም አባት አይደሉም። እንደውም ጓደኞቻቸው ሊቃነ ጳጳሳት ሆነዋል። እሳቸው እንደውም አለመመረጣቸው እኔ በጣም ነው እንትን ያለኝ። እና የቀደምት አባት ናቸው። እና በወንጌል ላይ መሰረት አድርገው የሚያስተምሩ ናቸው። እና ምስካየ ኅዙናን መድኃኔዓለም ነው እንደውም ስለ ታቦት ሲያስተምሩ በጣም ብዙ ወጣቶች የዩኒቨርሲቲ ተማሪዎች እንኳን ሳይቀር በኃይል ይከተሏቸው ነበር። በጣም ብዙ ህዝብ በፈረቃ ነበር እሳቸው ጋር የሚማረው። እኔ ትምህርት ቤት ነበርኩ የዛን ጊዜ። በስም ነው ማውቃቸው፣ በአካል አላወራኋቸውም አላነጋገርኳቸውም። እና ጥሩ አድርገው ወንጌልን የሚተረትሩ የሚገልጡ ለሰዎች ጨለማ የሰዎችን ጨለማ የሚያበሩ አባት ናቸው። እኔ ምንም ነገር አልሰማሁባቸውም አላየሁባቸውም። ቤተክርስቲያኒቱን የሚወዱ ዋጋ ከፍለው እየተሰደቡ እየተነቀፉ አንዴ ደሞዛቸውን ያግዷቸዋል፣ አንዴ እዚህ እንትን ድረስ መጥተው ከልክለኖታል ሁሉ ብለዋቸው ነበረ። እና ነገር ግን ህዝቡ ከእሳቸው ጋር ስለነበረ ምንም ሊነቅሏቸው ያልቻሉ አባት ናቸው። እና የቤተ ክርስቲያንን ትምህርት ያላቸው አባት ናቸው። ዝም ብሎ ከሜዳ የተነሱ አይደሉ። በጣም በጥልቀት ዘመን እድሜ ዘመናቸውን በዛ ቤት የጨረሱ አባት ናቸው። እንዴት ነው አባቶች የማይከበሩት? በእውነት ዝም ብለው እንዲሁ ከሜዳ ተነስተን አውግዘናል እንዴትስ ይባላል? እና እንዲህ ናቸው እንዲያ ናቸው እንዴትስ ይባላል? አያሳፍርም? አሁን እኮ ቁጭ ብለው ቢነጋገሩ የሚያፍሩ እነሱ ናቸው። አውግዘናል የሚሉ የተለያየ ነገር የሚሏቸው ሰዎች ናቸው እንጂ የሚያፍሩ እሳቸው አያፍሩ። እኔ አሁን ለእሳቸው ጠበቃ ለመቆም ብዬ አይደለም፣ ግን መረዳታቸውን አውቀዋል። እውነተኛ አባት ናቸው። እና እኔ እንደምረዳው እንግዲህ አንድ ሰው ስህተት ነው ወይም ደግሞ ለማለት ከአብ ከወልድ ከመንፈስ ቅዱስ አስተምህሮ ውጪ ሰዎች ሲያስተምሩ ያ ነው ስህተት የሚባለው። ወይ ወልድ ፍጡር ነው ሲሉ፣ ወይ ደግሞ አብ የለም ሲሉ፣ ወይ ደግሞ መንፈስ ቅዱስን ሕጹጽ ወይም ፍጡር ሲሉ ነው እንጂ በስላሴ አምኖ የአብ የወልድ የመንፈስ ቅዱስን ሶስትነትና አንድነት አመሳጥሮ የኢየሱስ ክርስቶስን ጌትነትና አማላጅነት የሚሰብክን ሰው ኑፋቄ ነው ስህተት ነው ማለት እኔ ምን ልል እንደምችል አላቅም። አላዋቂነት ነው ብዬ ነው ማሰው። ኑፋቄ እንደውም ኑፋቄ ያሉ ሰዎች ናቸው ኑፋቄ ውስጥ ያሉት። ለምን? በትክክል የኢየሱስ ክርስቶስን ብቸኛ አዳኝነት አይሰብኩም። አማላጅነቱን የካዱ ናቸው። እንዴት ነው እኚህን አባት ኑፋቄ የሚሉት? እና እንግዲህ እንደ መጽሐፍ ቃል ነው ሁሉን ነገር የምንመለከተው እንጂ የስልጣን ጉዳይ አይደለም፣ የእምነት ጉዳይ አይደለም። እንዲህ ፓትርያርክ ተባለ ጳጳስ ተባለ የስልጣን ጉዳይ አይደለም፣ የእምነት ጉዳይ፣ የእግዚአብሔር ቃል ጉዳይ። ሰው ስልጣን ስላለው ጳጳስ ስለተባለ ኤጲስቆጶስ ስለተባለ ካህን ስለተባለ አውግዣለሁ ገዝቻለሁ የሚለው ነገር አይደለም። እንትኑ መመዘኛው ይሄ የእግዚአብሔር ቃል። ሰው እንደ እግዚአብሔር ቃል እስካስተማረ ድረስ ያ ሰው ነው እንደውም ትክክለኛ፣ ያ ሰው ነው አውግዣለሁ ማለት ያለበት፣ ገዝቻለሁ ትክክል አይደለም ማለት ያለበት እንጂ የእግዚአብሔርን ቃል የማያውቁ ሰዎች አይደሉም። እኔ አዝናለሁ በእውነት። ሲኖዶስ እንዴት ሳይመረምር ሳያጠና ትልልቅ አባቶች ከስልጣነ ክህነታቸውን ይዘናል እንዴት ይላሉ? ነገ አሁን ቢጠየቁ ምን መልስ ይሰጣሉ? በእውነት በአደባባይ በትክክል መነጋገር ቢፈጠር እኮ ያፍራሉ። እና ይሄ
ትክክል ነው ብዬ አላምንምም አላስብም። ሰውየው በቦታቸው ነው ያሉት። እግዚአብሔር ይባርካቸው ባሉበት ቦታ እያገለገሉ ስላሉ ጌታ ከሳቸው ጋራ ነው። እግዚአብሔር ዘመናቸውን ይባርክ ነው የምለው። አሜን አሜን። በእውነት እግዚአብሔር ይባርካቸው፣ የእውነት አባቶችን ያብዛልን። አባያናስ እሳቸው እንዳልከው በአብ ላይ ጥያቄ የለባቸውም፣ በወልድ ላይ ጥያቄ የለባቸውም፣ በመንፈስ ቅዱስ ላይ በዚህ ላይ ነው። ቤተክርስቲያን ሲኖዶስ የማገድም ያለማገድም ስልጣን እንዳላት እናውቃለን። ይህን ስልጣኗን አንሻማም። ነገር ግን አንድ ሰውን ማገድ ስትፈልግ ወይም ስታግድ ከማገዷ በፊት ምንድን ነው ያ ሰው ተጠርቶ ይጠየቃል። ተጠርቶ እምነቱ ይጠየቃል። መመዘኛው ደግሞ ይኸው ይሄ መጽሐፍ ቅዱስ ነው። ከዚህ ውስጥ የተሳሳተ ትምህርት ወይም ደግሞ ቤተክርስቲያኗ ከምታምነው እምነቱ የተሳሳተ ከሆነ ያስተማሩት ያኚህ ሰውዬ ሊታገዱ ይገባል። በእርግጥ አንድ ነገር ያልከው እውነት ነው። ኑፋቄ ነፋቄ ያሉ ሰዎች ራሳቸው ስለነፈቁ አንድ ወይ እንደነሱ ነፋቄ መሆን አለባቸው፣ እሳቸው መንፈቅ አለባቸው። ምክንያቱም እናሳየዋለን። አሁን ወደታቸው ወርደን ምንድን ነው እሳቸው ኑፋቄ የተባሉበት? ራሷ የነፈቀችው ቤተክርስቲያን የያዘችው ስተት እና እኚህ ሰው የታገዱበት ነገር ፈጽሞ ፈጽሞ 100% ስህተት እንደሆነ ለመግለጽ እንወዳለን። ሲታገድ አንድ ሰው መምህር ጽጌ መርጌታ ጽጌ ትዝ ይለኛል፣ ተጠርቶ ቁጭ ብሎ በእሳቸው ዳኝነት በፓትርያርኩ ህይወታቸው አልፏል። አሁን እሳቸው ቁጭ ባሉበት በዳኝነት እስኪጠይቁት ብለው ጥሩ የሆነ ዳኝነት ይዘው ነው የሚባለው፣ መጽሐፍ ላይ ነው ያነበብኩት። በኋላ ሊመልሱለት ስላልቻሉ ምንድን ነው ልናግደው አንችልም ይህንን ሰው፣ ይሄ ሰው የሚያስተምረው መጽሐፍ ቅዱስን ነው ብለው እንዲያውም ወደ ደብረ ሊባኖስ ገዳም እንደተላከ ነው የምናውቀው። እና አባ መዓዛ እንዳልከው አንደኛ ሲጀመር ቤተክርስቲያኗ ሹማ ደሞዝ ከፍላ ዝውውር ቅጥር ደብዳቤ ሰጥታ ወይም ፓስፖርታቸውን በምንድነው ስሙ በዲፕሎማት አድርጋ አላከቻቸውም። ዝውውር ሰጥታ የላከቻቸው የመደበቻቸው ሰው አይደሉም። እኚህ ሰው በራሳቸው ጊዜ ወደ ውጭ ሀገር ወጥተው ለፍተው ጥረው ያንን ምዕመን አፍርተው የእግዚአብሔርን ቃል አስተምረው ለዚህ ያበቁ ሰው ናቸው። እንዳልከው ግን ከሁለት አንዱ ጋር የእግዚአብሔርን ቃል የጣሰ አስተምሮ ወይም ቤተ እምነት አለ ማለት ነው፣ ወይ እሳቸው ጋር ወይ እኚህ ጋር ሲኖዶሱ ጋር። ስለዚህ ሁለቱ ሊግባቡ ስላልቻሉ ነው አሁን እገዛው የመጣ። ሁለቱ ሊስማሙ አልቻሉም። የሁለቱ ትምህርት የተለያየ ሆነ። ስለዚህ የትኛው ነው ኑፋቄ የሚለውን እግዚአብሔር ይረዳናል። በደንብ በመጽሐፍ ቅዱስ እኔ እናንተ እና እስኪ አሁን ወደ እንትኑ እንሂድ፣ ወደ ዝርዝር የታገዱበት ነጥብ እንሂድ እና እስኪ አንድ 10 ደቂቃ የሚሆን ትምህርት ነው እንስማው፣ ከዛ የእኛን መልእክት ትሰማላችሁ። ተባረ ሰውን እንቅስቃሴ ከሚያጅቡት አንዱ የሆኑት አባ መዓዛ ክርስቶስ በየነ የተሳሳተው ትምህርታቸው ምን እንደሚመስል ከመምህር አባይነ ካሴ ጋር ባደረግነው ቆይታ ተመልክተናል። ይህንኑ እንቅስቃሴ በቅርቡ እያጀቡት ከሚገኙት መካከል ራሳቸውን በገሃድ እያጋለጡ የሚገኙ ሌላው በአሜሪካን ሀገር ረጅም ጊዜ የቆዩ ቀድሞ ያስተምሩት ከነበረው ትምህርት ጋር እርስ በርሱ የሚጋጭ አዲስ ትምህርት ያመጡ አባ መዓዛ የሚባሉ ናቸው ቀድመን የምናያቸው። ዛሬም አባ መዓዛ ከስህተት ትምህርታቸው አልታቀቡም። ቁጣ፣ ዛቻና ማስፈራራት በበዛበት ኃይለ ቃል አባቶችን እየገሰጹ ቤተ ክርስቲያኒቷ ከቀድሞ ጀምሮ ስትሳሳት ነበር ብለው ይናገራሉ። በዚህ ደረጃ ላይ ፍቁር ሊቀመጥ አይችል። ይህ መጨረሻ የፈጣሪ እንጂ እዚህ ላይ ማንም መቀመጥ አይችል። ይህ እንግዲህ ከጥንቱም ከቤቱም የነበረ ነውና ስርዓት ያቆጤጠ ለእግዚአብሔር ልዑል ወለወላዲቱ ድንግል ወደ መስቀሉ ክብር እያሉ ይናገሩ ነበር። ይህ ነው ቅዱስ ሲኖዶስ አሁን ስልጣነ ክህነታቸው ይዞባቸዋል። ለባርኩም ለቀድሱም አገልግሎትም አግዷቸዋል። ይህ ስርዓተ ቤተ ክርስቲያን ነውና በመንፈስ ቅዱስ የሚመራና የቤተ ክርስቲያኒቱ የበላይ አካል ቅዱስ ሲኖዶስ ይህ ትምህርት የቤተ ክርስቲያኒቱ አይደለም፣ ከአባቶች አላገኘነውም፣ እርስዎ ከየት አመጡት? ይህ ክህደትና ኑፋቄ ነው ብሏቸዋል። ለመሆኑ ይህንን እንዲያስፈጽሙ ቅዱስ ሲኖዶስ በደብዳቤ ግልባጭ የጠቀሳቸውና የዋሽንግተን ዲሲ እና ካሊፎርኒያ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋኑኤል ስለዚህ ጉዳይ ምን ይላሉ? እገዳ ማለት ምን ማለት ነው? ስልጣነ ክህነት መያዝስ?
እስከዛሬ አባ ማዛ ይህን ትምህርት ያስተምሩ አህጉረ ስብከቱ ምን አድርጓል? አሁንስ ለማነጋገር ምን ታስቧል? በእነዚህና መሰል ጥያቄዎች ዙሪያ ብፁዕ አቡነ ፋኑኤልን አነጋግረናቸዋል። ለዛሬ ይህንን የአባ ማዛን ጉዳይ የምናቆመው ከዚህ ቀደም አባ ማዛ ለሰጡት የስህተት ትምህርት መምህራችን መጋቤ ሃይማኖት ቀሲስ ተስፋዬ መቆያ የሰጡትን የመልስ ትምህርት በማስደመጥ ይሆናል። ወደ ትምህርቱ ከማለፋችን በፊት ግን አንድ ማስታወሻ እንንገራችሁ። ይህንን አሁን የምናስደምጣችሁን ትምህርት አባ ማዛ ከዩቲዩብ ጋር በመነጋገር የስም ማጥፋት ተደርጎብኛል፣ ይህ ቪዲዮ እንዲታይ አልፈቅድም፣ ምስሉ የኔ ነውና በሚል የይቁምልኝ እገዳ ተጻጽፈው ከዩቲዩብ እንዲነሳ አድርገውታል። ዩቲዩብ ላይ ቢከለከልም እውነት ሊደበቅ አይሻምና በድጋሚ ዛሬም ወደ እናንተ እንዲደርስ አድርገናል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች ክርስቲያኖች እስከ መቃብር ድረስ ወደደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት የመላእክቱ ጥበቃ የቅዱሳኑ ጸሎት ከሁላችን ጋራ ይሆንልን። ማንም እንዳያስታችሁ ተጠንቀቁ። የማቴዎስ ወንጌል ምዕራፍ 24 ቁጥር 4 ላይ የተጻፈ ኃይለ ቃል ነው። እግዚአብሔር በዚህ ርዕስ ሁላችንንም ያስተምረናል። ይህንን ርዕስ መነሻ አድርጌ የመረጥኩበት ምክንያት በምንኖርበት በዚህ በሰሜን አሜሪካ በዋሽንግተን ዲሲ ከተማ ላይ አባ ማዓዛ በሚባሉ አባት ለተሰጠው ትምህርት ከብዙ ምዕመናን ጥያቄዎች ስለተነሱ ለነዛ ጥያቄዎች መልስ ለመስጠት ይህንን ርዕስ መነሻ አድርገን እናያለን። ለዚህ ትምህርት መልስ ለመስጠት የተገደድኩባቸው ምክንያቶች አሉ። የመጀመሪያው በርካታ ምዕመናን በዚህ ትምህርት ዙሪያ ላይ ጥያቄ ስላነሱ ለምዕመናን መልስ ለመስጠት ሐዋርያው ቅዱስ ጴጥሮስ ለሚጠይቃችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ እንዳለ ለሚጠይቁ ሰዎች መልስ ለመስጠት። ሌላው ደግሞ በዚህ በሜሪላንድ በዲሲ እና በቨርጂኒያ የሚተላለፍ አንድ የፕሮቴስታንት ሬዲዮ ጣቢያ ላይ ይሄ ትምህርት ተለቆ ትምህርቱንና መምህሩን በማወደስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ደግሞ አስተምሪያን በመንቀፍ ሲነገር በጆሮ ስለሰማ በቤተክርስቲያናችን በርካታ ሊቃውንት አሉ፣ መጻሕፍትን አንብበው የሚተረጉሙ ተርጉመው ደግሞ በማራቀቅ የሚያመሰክሩ ሊቃውንት አሉ። እነሱ ነገ መልስ እስከሚሰጡበት ድረስ በቤተክርስቲያኒቱ ውስጥ አሉ ከተባሉት አገልጋዮች መካከል ትንሹ ቢሆንም ከአባቶች ያገኘሁትን ከመጻሕፍት ያነበብኩትን ቤተክርስቲያን ያስተማረችኝን ወይም ደግሞ ለልጆቿ የምታስተምረው እውነት ወደ እናንተ ለማድረስ ይህንን ርዕስ መነሻ አድርገናል። ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 13 ላይ እንዲህ ነው የሚለው፣ ነገር ግን ክፉ ሰዎችና አታላዮች እየሳቱና እያሳቱ በክፋት እየባሱ ይሄዳሉ፣ አንተ ግን በተማርክበትና በተረዳህበት እምነት ጸንተ ኑር ይላል። አስተውሉት እግዚአብሔር ልጆች። ነገር ግን ክፉ ሰዎች እየሳቱና እያሳቱ እነሱ ከነገረ ሃይማኖት እየወጡ ከእውነተኛው ቃል እየወጡ እየሳቱ ደግሞም ሌላውን ቢዋ እያሳቱ በክፋታቸው በክህደታቸው በንፋቃቸው እየባሱ ይሄዳሉ፣ አንተ ግን በተማርክበትና በተረዳህበት እምነት ጸንተ ኑር፣ ከማን እንደተማርከው ታውቃለህና ከቀደሙት ከቅዱሳን አባቶቻችን የተማርነው እውነት አለ። አባ ማዓዛ ዛሬ በእመቤታችንና በመስቀሉ ላይ የገለጹትን ነገር የኢትዮጵያ ቤተክርስቲያን አላስተማረችም። ድንግል ማርያምን መስቀሉን ከእግዚአብሔር ጋር እኩል አድርጉ ብላ አስተምራን አታውቅም። ነገር ግን ቤተክርስቲያን ያላስተማረችውን እንዳስተማረች አድርገው የገለጡት ነገር አለ። ወደዛ ለመግባት
የአባ መዓዛ የትምህርታቸው መሰረታዊ ችግር ምንድን ነው የሚለውን እናያለን። አንደኛ የትምህርታቸው መሰረታዊ ችግር ቤተ ክርስቲያን ያላለችውን እንዳለች ያላስተማረችውን እንዳስተማረችውም እንደምታስገነው አድርገው የገለጹት አገላለጽ አለ። ይህ አገላለጽ ብዙ ጊዜ የመናፍቃን አገላለጽ ከዚህ በመቀጠል የአባ መዓዛን ትምህርት ባጭሩ እንሰማለን። ቤተክርስቲያንቷን ከጥንት ጀምሮ የመጣ ነው እና አሚን ብሎ ብለው ምስጋናውንም ከፈጣሪ በላይ እያደረጉ ወደዛ እየገፉ ነው ያሉ። እንደገና ደግሞ በእኩል ማያስቀመጡንም እኔ አሁን በእናንተ አርባችሁ እንጂ በቤተክርስቲያን እኩል እያደረጉ መጡ። ጥንቱንም ጀምሮ ያመጣለን ነበረበት። አሁን ምንለው ይጽፋል። አንዳንድ ደብዳቤ ሲጽፉ ትምህርት ነው ስል ይላችሁ ስርዓት ለእግዚአብሔር ወደ ወላጆች ምንድል እያሉ ይጽፋሉ። ስርዓት ለእግዚአብሔር ወደ ወላጆች ምንድል አይባልም፣ የለውም ነው። ስርዓት ለእግዚአብሔር ይገባቸዋል። ስርዓት ለእግዚአብሔር ለእግዚአብሔር ምስጋና ከእናቱ ጋር ይገባል ነው። ለእግዚአብሔር ከእናቱ ጋር ምስጋና ይገባል ነው። ስርዓት ለእግዚአብሔር ወደ ወላዲቱ ድንግል እያለ ይህ ነው ነው። በዚህ ደረጃ ላይ ፍጡር ሊቀመጥ አይችልም። ይህ መጨረሻ ይህ የፈጣሪ ዙፋን እንጂ እዚህ ላይ ማንም መቀመጥ አይችልም። በዚህ ምስጋናም ፍጡር አይመሰገንም። እንዲህ ብለው የሚጽፉ አሉ። መውደድን አግባብ አለው። ፍጹም ምስጋናም ለእግዚአብሔርና ለእናቱ ለመስቀል እናቀርባለን አሉ። ይህ ስህተት ነው። ይሄ ስህተት ነው። በአንድ ደረጃ ላይ እግዚአብሔርንም እናቱንም መስቀልን እናክብር አድርገን ልታመሰግን አትችል። ምክንያቱም እንጨቱን ጉዝ ነው፣ መስቀሉ ጉዝ ነገር ነው። እነሱ መስቀል ምንግስ ሆነ ነው ጉዝ ነው። ከፈጣሪ ጋር አችል ልመሰገን አይችሉ። እናቱን ፍጡር ናት። ከሱ ጋር አምላክ እስካልሆነ ድረስ ከሱ ጋር ቁጭ ብላ በአንድ ዙፋን ላይ ተቀምጣ ይህ ምስጋና ልትቀበል አትችል። እንግዲህ ከዚህ ትምህርት እንደሰማ ነው። በዚህ ትምህርት ውስጥ የተራመዱ መሰረታዊ ችግሮች አሉ። የመጀመሪያው ቤተክርስቲያን ያላስተማረችውን እንዳስተማረች፣ ቤተክርስቲያን የማታምንበትን ነገር እንደምታምንበት፣ የማታመልከውን ነገር እንደምታመልክ አድርገው የገለጹት አገላለጽ የመጀመሪያው መሰረታዊ ችግር ነው። ይህ ደግሞ የመናፍቃን ጠባይ። ብዙዎች መናፍቃን የምእመናንን ንጹሐ አእምሮ ለመደረስ የምእመናንን ልቦና ለማጠራጠር ቤተ ክርስቲያን ያላለችው እንዳለች ያላስተማረችው እንዳስተማረች አድርገው ያቀርባል። እንደ መረጃ ደግሞ ለጣዖት የተነገረውን ለጣዖት፣ ለአጥ ደግሞ የተነገረውን ለጻድቅ እያደረጉ የምእመናንን ልብ መክፈል የመናፍቃን ጠባይ። ለምሳሌ ጽጌ ስጦታ የተባለ አንድ ግለሰብ እንዲሁም ደግሞ ራሱን መርጌታ ሙሴ እያለ የሚጠራ ከቤተ ክርስቲያን ተለይተው የወጡ እነዚህ ሁለት ግለሰቦች ብዙ ጊዜ የሚጠቀሙት እንዲህ አይነት ነገር የሚመሳሰል ነገር እየፈለጉ ቤተ ክርስቲያኒቱ ያንን እንደምታስተምር እንደምታምን አድርገው ይናገራሉ። የእነዚህንም ሰዎች አስተምሮ ወደፊት እንመጣበታለን። አሁን አባ መዓዛ እንዳሉት ቤተ ክርስቲያን ድንግል ማርያምንና መስቀልን ከእግዚአብሔር ጋር እኩል አድርጋ እንደምታመልክ አድርገው ገልጸዋል። ይህንን የኢትዮጵያ ቤተክርስቲያን ሊቃውንት አላስተማሩ። ድንግል ማርያም መስቀሉ ከእግዚአብሔር ጋር ይመለካሉ የሚል ጽሑፍ በቤተክርስቲያን ውስጥ የለ። እንዲህም ብለው ያስተማሩ ሊቃውንቶች የሉም። ነገር ግን መጻሕፍትን ስንመረምር የሚነግረን እውነት አለ። ምሳሌ አባ መዓዛ ስህተት ያደረጉት ስለሃት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር፣ ምስጋና ለእግዚአብሔርና ለድንግል ማርያም ለመስቀሉ በአንድ ላይ እንዴት አድርገን እናቀርባለን በሚል ንግግር ስለሃት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አንድ ላይ ተጠቃሎ ስለተገለጠ ከእግዚአብሔር ጋር እኩል አድርጎ ማምለክ ነው የሚል የእሳቸውን የሚመስል ግን ያልሆነ ትንታኔ ሰጥተዋል። ይህ የመጽሐፍ ዘይቤ ፍጡራን ከፈጣሪ ጋር
ሰዎች ከእግዚአብሔር ጋራ በአንድ ሀረግ ውስጥ በአንድ አገላለጽ ውስጥ ሰዎች ከእግዚአብሔር ጋር አብረው እንደተጠሩ በመጽሐፍ ቅዱስ ተመዝግቦ እናገኛለን። ለምሳሌ በኦሪት ዘጸአት ምዕራፍ 14 ቁጥር 31 ላይ ኦሪት ዘጸአት ምዕራፍ 14 ቁጥር 31 ላይ የእስራኤል ልጆች በእግዚአብሔርም በባሪያዬም በሙሴ አመኑ ይላል። እደግሞ ያለው ቃሉ የእስራኤል ልጆች በእግዚአብሔርም በባሪያዬም በሙሴ አመኑ። አሁን እዚህ ቃል ላይ ስናነብ የእስራኤል ልጆች በእግዚአብሔር በባሪያዬም በሙሴ አመኑ ተብሎ ተገልጧል። እዚህ ጋር ሙሴ ከእግዚአብሔር ጋር አንድ ላይ ምን ተብሏል? ተጠርቷል። ሙሴ ከእግዚአብሔር ጋር መጠራት ብቻ አይደለም፣ በእግዚአብሔርም በባሪያዬም በሙሴ አመኑ ይላል። በእግዚአብሔርም አመኑ በባሪያዬም በሙሴ ምናሉ አመኑ። በእግዚአብሔርም በባሪያዬም በሙሴ አመኑ ሲል ሙሴን እንደ እግዚአብሔር አምላክ አድርገው አመኑት ማለት አይደል። እግዚአብሔርን ለአምላክነቱ ሲያምኑት ሙሴን ደግሞ የእግዚአብሔር መልእክተኛ፣ የእግዚአብሔር አገልጋይ፣ የእግዚአብሔር ነቢይ አድርገው ተቀበሉት። እውነተኛ እግዚአብሔር መልእክተኛ መሆኑን አረጋገጡ ለማለት ሙሴና እግዚአብሔር አንድ ላይ ተጠርቷል። ታዲያ የእስራኤል ልጆች በእግዚአብሔርና በባሪያ በሙሴ አመኑ ሲል ሙሴን አምላክ አድርገው ከእግዚአብሔር ጋር አስተካከሉ ማለት አይደለም። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር የሚለው ቃል በአንድ ሀረግ ውስጥ ተጠቃሎ ተገለጠ እንጂ ምስጋና ራሱ የሚያመለክተን አንድነትን አይደለም። ያንን እንመጣበታለን። እንደገና በሐዋርያት ሥራ ምዕራፍ 15 ቁጥር 29 ላይ የተጻፈ ቃል አለ። ሐዋርያት የሲኖዶሱን ስብሰባ አደረጉና ለሃይማኖት ሕግና ስርዓት አውጥተው ከደነገጉ በኋላ እንዲህ አሉ ይላል። የሐዋርያት ሥራ ምዕራፍ 15 ቁጥር 29 ላይ ስርዓት ሰርተን ሕግ ከደነገጉ በኋላ እንዲህ አሉ፣ እኛና መንፈስ ቅዱስ ወስነናል። አስተውሉ እግዚአብሔር ልጆች፣ ተናጋሪዎቹ ሐዋርያት ናቸው። እኛና መንፈስ ቅዱስ ወስነናል። ሐዋርያት እራሳቸውን ከመንፈስ ቅዱስ ጋር አስተካክለው ወይንም አንድ አድርገው የገለጡ ይመስላል። ይህን ጋር ስንስ ልክ አዳም አዛ እንደተረገሙት ብንተረጉም ሐዋርያቱ ከመንፈስ ቅዱስ ጋር እራሳቸውን እንዳስተካከሉ የተገለጠ የሚመስል ቃል ነው። ነገር ግን እኛና መንፈስ ቅዱስ ወስነናል በሚለው በአንድ ሀረግ ውስጥ የተገለጠ ቃል የሚነግረው የሐዋርያት ውሳኔ የመንፈስ ቅዱስ ውሳኔ መሆኑን ወይንም ደግሞ በእነሱ ልብ አድሮ ይህንን ሕግ የሰራ ይህንን ስርዓት የደነገገ መንፈስ ቅዱስ መሆኑን ለመግለጽ እንጂ ራሳቸውን ከመንፈስ ቅዱስ ጋር እኩል ለማድረግ የተጠቀሙት ቃል አይደለም። ስለዚህ ሊቃውንት አባቶቻችንም ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ሲሉ ወይንም እንዲህ ብላ ቤተ ክርስቲያን ብታመሰግን ድንግል ማርያምን መስቀሉን ከእግዚአብሔር ጋር እኩል አስተካክላ አመለከች ማለት አይደለም። እስቲ ምስጋናውን እንመልከተው። ሲጀምር እኮ ምስጋና የራሱ የሚጀምረው ስብሐት ለእግዚአብሔር ብሎ ከእግዚአብሔር የሚቀድም ማንም ስለሌለ ይብቃን ወገኖች፣ በደንብ ገብታችሁ መስማት የምትችሉት የድንግል ማርያም ልጅ የሚል ሳሪ የድንግል ማርያም ልጅ የሚል ዩቱብ ገብታችሁ እዩ። ብዙ አለ የክስ አይነት አገልጋዮችን እየተከታተለ እያጠመደ በሚዲያ ስማቸውን እያጠፉ የሚከሱ ወገኖች አሉ። እና ያሳዘነኝ ነገር ምንድን ነው? እስኪ መጀመሪያ የአባ ማዛን ላውራ። አባ ማዛ ምን እንዳሉ ሰምታችኋል። እሳቸው ያሉት ምንድን ነው? ጥንቱን ጀምሮ ይታረም ሲባል አንቀበልም ብለው ይዘውት ዛሬ ድረስ አሉ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አይባልም፣ ነውር ነው። ለእግዚአብሔር ምስጋና ከእናቱ ጋር ይገባል ማለት ነው ይሄ። ከዛ ደግሞ መስቀሉም ምስጋና ይገባዋል ማለት ስለሆነ በዚህ ዙፋን ላይ በእግዚአብሔር ዙፋን ላይ እነዚህን ፍጡራን አንስተን ማስቀመጥ አንችልም፣ ነውር ነው። አራት ነጥብ ብለው በግልጽ አውደ ምሕረት ላይ የሰበኩ ጀግና የእውነት አባት ናቸው። እና መነሻው ይሄ ነው። እሳቸው የተከሰሱበት ዋናው ነገር መስቀሉን አንድ እንጨት ብለሃል ነው። ከዚህ በፊት አለ ሌላም። ሁለተኛው ግን
ማርያምና መስቀል የፈጣሪ ክብር አይገባቸውም አልክ የተባለውን ከሳሹ ቀሲስ ምን ይላል? በመጽሐፍ ቅዱስ ጥቅስ የተጠቀሰውን አብብላችሁ ማቴዎስ ወንጌል ምዕራፍ 10 ቁጥር 10 ላይ ነው መነሻ ያደረገው። ማንንም እንዳያስታችሁ ተጠንቀቁ ነው። ማቴዎስ ምዕራፍ 24 ማንንም እንዳያስታችሁ ተጠንቀቁ። አዎ ካለ በኋላ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 13 ላይ ክፉ ሰዎችና አታላዮች በክፋት እየሳቱና እያሳቱ በክፋታቸው እየባሱ ይሄዳሉ። አንተ ግን በተማርክበትና በተረዳህበት ጸንተህ ነው የሚለውን ቀጥታ ለስታቸው መልስ በሚል ነው የተጠቀመው። ነገር ግን እኛ ብዙ ጊዜ አስተምረንበታል። ክፉ ሰዎች ማን ናቸው? አታላዮች ማን ናቸው? እየሳቱና የሚያስቱ ማን ናቸው ብለን ገልብጠን አሁን እናሳያቸዋለን። አባ ማዛ የሚመለከት ጥቅስ አይደለም። ሌላው ስለሳቸው ያለው ነገር ቤተ ክርስቲያኗ አለ አባ ዮናስ ፈጽሞ ይህን ትምህርት አታስተምር፣ ለፈጣሪና ለመስቀሉ ክብር ይገባቸዋል የፈጣሪ የሚል ትምህርት የለም። ፈጽሞ አባ ማዛ ክደት ነው እያስተማሩ ያሉት፣ የመናፍቃን አይነት ትምህርት ነው እያስተማሩ ያሉት። ቤተ ክርስቲያን ይሄ ክብር ይገባቸዋል የፈጣሪ የሚል አልሰጠችም ብሎ አይኑን በጨዋጥቦ ነው ይሄ መምህር የተናገረ ያለው። ነገር ግን ታምረ ማርያምንና ውዳሴ መስቀል በደንብ ክብራቸው እንደ ፈጣሪ እንደሆነ ሁለቱ የሚናገሩ ክፍሎች አሉ። እሱን መረጃ እንሰጣለን። ምንድነው አንድ እኔ በጣም ወደ መረጃው እና ወደ አስተምህሮ ከመሄዳችን በፊት አባይነህ ካሴ የሚባለው ሰው መምህር የሚሉት በጣም የሚገርም ነው። እኔ በመምህር ደረጃ አላስቀምጠው፣ ምክንያቱም ለምን ቢባል ከሰማሁት ትምህርት አንጻር ነው። ሰውየው ጠልቆ የቤተ ክርስቲያኒቱ ትምህርት ውስጥ አልገባም፣ እንዲሁ ሰዎች ተከትሎ ስም የሚያጠፋ ሰው እንደሆነ ነው የምመለከተው። በተለያዩ አርዕስቶች ላይ በሰጣቸው ምላሾች ምንነቱን መረዳቱን አይቻለሁ። በታቦት ዙሪያ የተናገራቸው ነገሮች ፈጽሞ የማይገናኙ እንደሆኑ ተመልክቻለሁ። እና ምንድነው ያላቸው ወደ አስተምህሮ ከመሄዳችን በፊት የተሐድሶ አጃቢ ናቸው ብሎ ነው እንደውም የተናገረው። እኚህ ሰው ከእውነት ለመናገር የማንም ሰው አጃቢ አይደሉም፣ ራሳቸውን ችለው የሚኖሩ እንጂ የማንም ሰው አጃቢ ማንንም ሲደግፉ አላየው። የራሳቸውን የእምነት አቋም መረዳታቸውን በይፋ በአውደ ምሕረት ላይ የሚናገሩ ጳጳሳትን የማይፈሩ ሊቃውንትን የማይፈሩ ጥያቄ ያላችሁ ካላችሁ መታችሁ በግንባር ፊት ለፊት አነጋግሩኝ የሚሉ ሰው ናቸው እንጂ ስለ ተሐድሶ እንኳን አንድ ቀን እኔ ተሐድሶ የሚባል ነገር አላውቅም ሰምቼም አላውቅም፣ እንዲሁ ወሬውን ነው የምሰማው እንጂ እንቅስቃሴው ይዘቱ ምን እንደሚመስል እኔ አላውቅም ብለው በይፋ የተናገሩ ሰው ናቸው እንጂ አጃቢ አይደሉም። ይሄ በራሱ ስም ማጥፋት ይባላል፣ ነውር ነው። በባህሪያቸው ያልተሰሩ ያልተለወጡ ሰዎች የቤተ ክርስቲያን አገልጋይ ሊሆኑ ፈጽሞ አይገባም። ይሄ ሰው እኚህን አባት እንዲህ ብሎ ሊናገር አግባብ አይደለም። በጣም ነው ይሄን በመናገሩ የተሰማኝ። እና ራሳቸውን ችለው በሲኖዶስ ፊት በአዋቂዎች ፊት መጥተው ለተከራከሯቸው ለጠየቋቸው ሰዎች መልስ የሰጡ አባት ናቸው። ሊነቅሏቸው ከገብርኤል ብዙ ጊዜ ሙከራ አድርገው አልቻሉ። በእግዚአብሔር ፈቃድ ሰውየው ተተክለው ፍሬ ያፈሩ ናቸው። ገና ብዙ ፍሬ የሚያፈሩ አባት ናቸው። እኔ እንዲሁም እንዲወጡ ወደዛ ወደዚህ እንዲሉም እኔም ፈቃደኛ አይደለሁም። በሆንም እንኳን እሳቸው ፈቃደኛ አይደለም። በአቋማቸው ጸንተው በስፍራቸው ያሉ ሰው ናቸው። ከማንም ጋራ ግንኙነት የሌላቸው ከቃሉና ከመንፈሱ ከእውነት ጋራ ተገናኝተው በአቋም እንደ ሐዋርያት የሚያስተምሩ አባት ናቸው። እግዚአብሔር ጸጋውን ያብዛላቸው። ይህንን ነው ለመናገር የምፈልገው። እና አይባርኩም፣ አይቀድሱም፣ አያስተምሩም። በመንፈስ ቅዱስ የሚመራው ቅዱስ ሲኖዶስ ይህን አድርጓል ብሎ ይሄ ማን ነው? ምን ነበረ ይሄ የድንግል ማርያም ልጅ የሚለው ዩቱብን የሚያዘጋጀው አቅራቢው ልጅ? አዎ ሬማ ነው ምናምን እሱ ለመሆኑ ቅዱስ ሲኖዶስ በመንፈስ ቅዱስ ተመርቶ ነው እኚህን አባት አይቀድሱም አይባርኩም ያላቸው? በመንፈስ ቅዱስ ነው ሲኖዶስ የሚመራው? በመንፈስ ቅዱስ ለመመራት እኮ ዳግም መወለድ ይጠይቃል። እኔ ይወለዱ አይወለዱ የማውቀው ነገር የለም። አሁን ተወለዱ አልተወለዱ ልል አልችልም። ነገር ግን በመንፈስ ቅዱስ ለመመራት
ዳግም መወለድ የእግዚአብሔር ልጅ መሆንን ይጠይቃል። ከዛም መልስ ደግሞ በመንፈስ ቅዱስ መሞላት ይጠይቃል። ሁለተኛ ደግሞ የእግዚአብሔርን ፈቃድ የቃሉን እውነት ማወቅ ይጠይቃል በመንፈስ ቅዱስ ለመመራት። ከዛ ውጭ አይቻልም። እነዚህ ሰዎች በመንፈስ ቅዱስ ተመርተው ነው ብዬ ልናገር አልችልም። በአእምሮ እንኳን ተመርተው ነው ለማለት ያስቸግራል። በስማ በለው በስሚ ስሚ በፍርሃት ተመርተው ያደረጉት ነገር ነው እንጂ በመንፈስ ቅዱስ ተመርተው ያደረጉት አይደለም። ይሄ ማጨብጨብ ነው የሚባለው እና ይሄ ልጅ ትክክል አይደለም። ሚዲያው እንዲደምቅለት የተናገረው ነገር ነው እና በጣም አዝናለሁ ይሄን በመናገሩ። ሌላው ምንድን ነው ቀሲስ መቆያ ተስፋዬ መቆያ የተባለው ሰው ሲጀምር ያለው ነገር ነበረ፣ የእግዚአብሔር ቤተሰቦች የእመቤታችን ቅድስት ድንግል ማርያም የአስራት ልጆች ሳናንሳዳውን እስቲ አገራችን የማርያም የአስራት ልጆች ናትን? የአገራችን ህዝብ የማርያም የአስራት ልጆች ናቸው? እግዚአብሔር የት ቦታ ላይ ነው አስራት አድርጎ ለማርያም ኢትዮጵያን የሰጠው ህዝቡን የሰጠው? ለነገሩ ብዙ እኮ ናቸው አባያናስ፣ ብዙ የብዙ ፍጡራን የአስራት ልጆች እንደሆነ ታውቃለህ። የገብረ መንፈስ ቅዱስም የአስራት ልጅ ነን፣ የተክለ ሃይማኖትም የአስራት ልጅ ነን፣ የክርስቶስም የአስራት ልጅ፣ የሁሉም ቅዱሳን አስራት ልጆች ነን። ያኮነ እውነቱን ልናውቅ ያልቻልነው የከለከለን እኮ ይሄ እኮ አባት ብለን የምንጠራበትን የልጅነት መንፈስ ሰጥቷቸው የሚባለውን ክደን የከሌ ልጆች ናቸው ተብለን የከሌ ልጆች ተብለን የአስራት ልጆች ተብለን እነሱ ቅዱሳን ያሏቸውም አያውቁንም እኛም አናውቃቸውም እኮ ግንኙነት የለምን የለ የአስራት ልጆች ብለን እንዲሁ ህዝባችንን ወደ ወንጌል እውነት እንዳይመጣ ጠፍንገን በገድልና በድርሳን ኪዳ አስረን ወደ በጉ ደም እንዳይደርስ የምናደርገው ይሄ አሰራር ነው። የአስራት ልጅ የሚል የለም። እግዚአብሔር ልጁን ተቀብለን የራሱ ልጆች ሊያደርገን ነው የሚፈልገው፣ ከባርነት ወጥተን ከጨለማ ወጥተን እንጂ ለማንም እግዚአብሔር ህዝቡን የአስራት ልጅ ብሎ አልሰጠም። ይሄ ፍጹም ስህተት ነው። ይሄ ሰው አገልጋይ ማለት በዚህ ጉዳይ ላይ አገልጋይነቱ እንኳን የሚያስተቸው ወይም የሚያስገምተው ቃል ነው የሚያውቀው እንጂ በመንፈስ መጽሐፍ ቅዱስን አይረዳም ማለት ነው። ፍጹም አይረዳም። እንዴት ብሎ የአስራት ልጆች ብሎ እንዴት ይረዳል? እንደገናስ ደግሞ ማንም እንዳያስታችሁ ተጠንቀቁ ብሎ ይሄን ለአባ ማዕዛ ይጠይቅ እንዴት ይህን ጥቅስ ይጠቅሳል? ማቴዎስ 24:4 አባ ማዕዛ አሳች ለመሆናቸው ምን መረጃ አለው? ሄዶ ተነጋግሯል፣ አውርቷል፣ አብሯቸው ተወያይተዋል። እንግዲህ በአንድ መቅደስ ነው የሚያገለግ፣ እሱም ካህን ነው፣ እሳቸውም የደብረ አለቃ ናቸው። ሰባኪ ወንጌል ይሁን ምን ይሁን እኔ አላቅም፣ ግን የዛ አገ እኔ ታናሹ ብሎ ነው የጀመረው። የዛ አገልጋይ ነኝ። ሌሎች አባቶች አሉ አመስጥረው ተርጉመው ማብራራት የሚችሉ እኔ እኛ አላየንም። አመስጥረው ተርጉመው ቢያብራሩማ ኖሮ እኛም አብረን ተስማምተን እንኖር ነበረ። እኔ እንኳን አመስጥረው ተርጉመው ሊያብራሩ ሲያነቡም ወንጌልን አላየው፣ ገድልና ድርሳን ሲናገሩ ነው የሰማው። እና ማንም እንዳያስታችሁ ተጠንቀቁ እንዴት ይባላል? የቱ ጋ ነው እስቲ እኚህ ሰው ያሳቱት? ማንንስ ነው ያሳቱት? አሁን እኮ ማንም እንዳያስታችሁ ተጠንቀቁ ለማለት እኮ ያንን የስህተቱን ትምህርትና የእውነቱን ትምህርት መዝኖ ለይቶ መረዳትን ይጠይቃል። አለበለዚያ ዝም ብሎ ጥቅስ ነቅሎ አውጥቶ ማንም እንዳያስት ተጠንቀቅ ቢባል ሊሆን የሚችል ነገር አይደለም። ይሄ ፍጹም ስህተት ነው እና የፈሪ ዱላ ነው። ይሄ የፈሪ በቃ ሰዎች ሲፈሩ የሚያነሱት ጥያቄ ነው። ሌላው አንተ እንዳልከው እኚህ አባት አባ ማዕዛ እንደሰማሁት ለእግዚአብሔር ምስጋና ከእናቱ ጋር ይገባል ይላሉ። ስብሐት ለእግዚአብሔር ወለወላዲቱ ድንግል፣ ፍጹም ምስጋና ለእግዚአብሔር ለእናቱ ለመስቀል እናቀርባለን ይላሉ። ይሄ ስህተት ነው። ማርያምም ሆነ መስቀል ወይም መስቀል በአንድ ዙፋን ላይ ቁጭ ብለው ከእግዚአብሔር ጋር ሊመሰገኑ አይችሉም ነው ያሉት። ሊመሰገኑ አይችሉም። ማርያምም ሆነ መስቀል በአንድ ዙፋን ላይ ከእግዚአብሔር ጋር ተቀምጠው ሊመሰገኑ አይችሉም። ምክንያቱም ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ነው የሚለው። ለእግዚአብሔር ምስጋና እንደገና ደግሞ እግዚአብሔር ብቻ መቅረት የለበትም
ወላዲቱ ድንግል ድንግል ወላዲቱ እንደገና ደግሞ ክብሩ የሆነው መስቀሉ አንድ ላይ ሊመሰገኑ ይገባል ነው የሚለው። ወኮ ማለት አያያዥ ቃል አጫፋሪ ቃል ነው የሚባለው በግዕዝ ራሱ ሰውየው ግዕዙን ካላወቀ ነው እንጂ ቀሲስ መቆያ ማን ነው ተስፋዬ መቆያ ካላወቀ ነው እንጂ ስብሐት ለእግዚአብሔር ወለወላዲቱ ሲልም እኮ አያያዥ ቃል ነው አይደለም ለማርያምምና ለመስቀልም ነው ብለው ነው የሚያመሰግኑት ኦርቶዶክሳን። ስለዚህ እኛ አባት በዚህ ደረጃ ላይ ፍጡር ሊቀመጥ አይችልም። ይሄ ስህተት ነው። በአንድ ደረጃ ላይ ሁሉን አንድ አድርገ ልታመሰግን አትችልም ነው ያሉት። እውነት ነው። በአንድ ደረጃ ላይ ፍጡር ሊቀመጥ አይችልም። በአንድ ዙፋን ላይ ተቀምጠው ሊመሰገኑ አይገባም። ለዚህ እኮ ነው በመድኃኒዓለም ላይ ደባል ታቦት የሚጎትቱት ሁሉን አምላክ ስላደረጉ። መድኃኒዓለም ገቢ አላመጣ ሲል አርሴማን የሚደብሉት እንደገና ሌላ ክርስቶስ ሰምራ የሚደብሉት እኮ ለዚህ እኮ ነው። እንደ ንግሱ በራሱ እንኳን አምላክነትን መንገስ ያለበት ማን ነው ለመሆኑ? እግዚአብሔር አይደለም እንዴ? ክርስቶስ አይደለም እንዴ መንገስ ያለበት? ሌላ ክርስቶስ እያለ ሌሎች ሊነግሱ ይገባል? በአንድ በሁለት በሶስት እስከ 30 ድረስ በሰው ልብ ውስጥ እኔ ግን ንጉሴ በተቀደሰ ተራራዬ በጽዮን ላይ ሾምኩ አይደል እንዴ ያለው? ሚነግስ እኮ ንጉስ የሆነው ኢየሱስ ነው። መጽሐፍ ሲናገር ምንድን ነው የሚለው? ብንጸና ከእርሱ ጋር እንነግሳለን ነው የሚለው። የእኛ የመንገሻ ጊዜ ገና ነው። አዎ የቅዱሳን የመንገሻ ጊዜ ገና ነው እንዴ? በኋላ ነው ከእሱ ጋር አብረን እንደ ከዋክብት የምንደምቀው። አሁን ማንም ሊነግስ አይችልም። የሚነግስ ኢየሱስ ነው። ህዝቡ ኢየሱስን ነው ማንገስ ያለበት። ኢየሱስን ነው ከፍ ከፍ ማድረግ። ኢየሱስን ነው ስብሐት ለእግዚአብሔር፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስን ነው ማመስገን ያለበት እንጂ ፍጡርን ጨምሮ ሊያመሰግን አይገባም። እና ይሄ ሰው እንግዲህ ይሄንን ነው የተናገረው። ይሄ የመናፍቃን ጠባይ ነው አለ። ይሄ የመናፍቃን ጠባይ ነው። ብዙዎች መናፍቃን የመናፍቃንን ልቡና የሰዎችን ልቡና ለመበረዝ ለመክፈል የሚጠቀሙበት ዘዴ ነው ብሎ ነው የተናገረው። ዘዴ ነው። እንደገና ደግሞ መስቀሉንም ሆነ ማርያምን ከእግዚአብሔር ጋር እኩል አድርጋ እቺ ቤተክርስቲያን አላስተማረችም። ድብና አርጋ ነው ያስተማረችው። መስቀሉንም ሆነ ማርያምን ከእግዚአብሔር ጋር እኩል አድርጋ እንዴ እኩል አድርጋ አስተምራለች። አሁን ደረጃ በደረጃ እናየዋለን። እኩል አድርጋ ያስተማረችበትን ዛሬ በዚህ በፌስቡክ ላይቭ እንተረትረዋለን፣ እንገልጠዋለን። እኩል አድርጋ አስተምራለች። እንደውም ንስግድ ለመስቀል ወለማርያም ድንግል ብላ በአደባባይ የመስቀል አደባባይ የመስቀል ደመራ ጊዜ የምታዜመው እኩል አድርጋ ስላስተማረች አይደለም እንዴ? ለእሉ ክሌቱ ፍጡራን ስባተ ፈጣሪ ይደልዎሙ ህትመተ አረዩ በክብሮሙ ብላ ንግድ ለመስቀል ወለ ማርያም ድንግል ለማርያምና ለመስቀል እንስገድ ለእሉ ክሌቱ ፍጡራን። እነዚህ ሁለቱ ፍጡራን የፈጣሪ ምስጋና ይገባቸዋል። በክብረ እስመተ አረዩ በክብሮሙ በክብራቸው ተመርጠዋልና ብላ የምታዜመው ማናት? ያስተማረችውን አይደል እንደ እያዜመች ያለችው። የፈጣሪ ምስጋና ይገባቸዋል እነዚህ ሁለት ፍጡራን ሁለቱ ፍጡራን ብላ እስቲ ይውጣ፣ እስቲ መስተብቁ ዘመስቀል ይታይ። ቀሲስ ተስፋዬ መቆያ ውሸቱን ነው ይሄን የተናገረው። ንስሐ ሊገባ ይገባል። ምክንያቱም ያዜመዋል ምናላ ግዕዙን ካላወቀ አላውቅም እንጂ ለእሉ ክሌቱ ፍጡራን ብሎ ድምፁን ቀረር አድርጎ እንደውም እሱ ነው የሚያዜመው። ስብሐት ፈጣሪ ይደልዎሙ ብሎ የፈጣሪ ምስጋና እስመተ አረዩ በክብሮም በክብራቸው ተመርጠዋልና መስተብቁ ዘመስቀል ይህን ይናገር። ወካይበን አስተበቆ ለጸ ቅዱስ መስቀል ለቅዱስ መስቀል ቅዱስ መስቀልን እንለምናለን ይላል። ጆሮ አለው እንዴ መስቀል ሊለመን ይገባል? ሊማለድ ይገባል? ምልጃ ሊሰጠው ይገባል? ደርሳን ሁሉ ደርሰውለት የለ አማላጅ ነው ብለው ታዲያ ሊለመን ይገባል? ለመሆኑ ይሄ እኮ ኦፊሻል የሆነ የአደባባይ ዜማ ነው። በጓዳቸው አይደለም ያዜሙት፣ በአደባባይ ኦፊሻል በዓል ነው ይሄ የመስቀል በዓል እንደ ከተራ እንደ ጥምቀት ማለት ነው። ኦፊሻል በዓል ነጩ ጥቁሩ ሁሉ ሰው መጥቶ የሚያየው በዓል ነው። በዛ በዓል ላይ ነው ወካበን አስጠበቆ ለጸ ቅዱስ መስቀል የሚሉት። ለእንጨቱ የእንጨቱን መስቀል እንለምናለን አሉ።
አባናስ በዛ እኮ ነው እንዲያው መስቀልኩ መስቀል አላችሁ በዛችን ነው የነፍስ መዳኛ ነው እንመጣበታለን አሁን መጣፈላለን የፈጣሪ ክብር አይደለም እንዴ አባ ማዛምን አጠፉ እዚህ ጋር የነፍስ መዳኛ አው መዳኛ ብለዋል እና ከሁሉ በላይ እኔ የሚገርመኝ ለእሉክለቱ ፍጡራን ስባተ ፈጣሪ ይደሉም ለነዚህ ለሁለቱ ፍጡራን የፈጣሪ ምስጋና ይገባቸዋል ብለው መናገራቸው እና አታ መስቀሉም ሆነ ማርያምን ከእግዚአብሔር ጋር እኩል አድርጋ አላስተማረችም እንዴት ይባላል እንዴ አስተማረች እንጂ አዘመች እንጂ እና በጣም በጣም ብዙ ቦታ ያስተማረችበት ከማርያም ጀምሮ እንትንላለሁ መረጃ አቀርባለሁ ቢኒያም እስቲ አንተ የምትለውን ተናገርና ቀጥሎ እኔ መረጃውን አቀርባለሁ የፈጣሪ ምስጋና ማርያም የተቀበለችበት ምለው ነገር የለም ጌታ ይባርክ ምለው ነገር የለም አሁን በኦርደር እንሄዳለን ቅዱሳን በደንብ ስሙን መጀመሪያ የፈጣሪ ክብር ለማርያም ተሰጥቷል ወይስ አልተሰጠም አባ ማዛ ዋሹ ወይስ አልዋሹ እሚለውን እንዳለን ማን ነው ውሸታ ማን ነው አታላይ አሁን ይተከሰውን ጥቅስ አንብባችሁታል ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 13 ክፉ ሰውና አታላይ ሚል አባ ማዛ አይደለም አታላይ ማን እንደሆነ አሁን እናሳያለን አንደኛ የቤተ ክርስቲያኗን ትምህርት ሸፍነው የወርቅ ጨርቅ አልብሰው ለህዝቡ ይመግቡትና ሰው ስተቱን አጥብቆ እንዲይዝ ምስማር እንዲመታ በሚያደርጉ እንደነ ተስፋዬ መቆያ አይነት አስተማሪዎች አሉና እናወጣቸዋለን አሁን ማን ነው ክፉ ሰውና አታላይ እየሳቱና እያሳቱ መጀመሪያ ሱስቷል በእውነት ላይ ቆመ መምር አይደለም በኋላ ደግሞ ህዝቡን ያስታል ምክንያቱም መጽሐፍ ቅዱስ ይጠቅሳል ይሰው የእግዚአብሔርን ቃል ይጠቅሳል ስለዚህ ይሄው እኮ የእግዚአብሔርን ቃል ይጠቅሳል ኢየሱስን እኮ ይጠራል ሉና ሰዎች እናቶቻችን በሱ ስተት ተይዘው ወደ ሲኦል ነው የሚወርዱት ወደ ሲኦል ስለዚህ አሁን በካባዮነስ ጋር ምን ነው መጀመሪያ ማርያም የፈጣሪ ክብር ተሰጥቷታል ወይስ አልተሰጣትም ከዛ መስቀልን ደሞ እንገባለን እሺ እሺ ማርያም የፈጣሪ ምስጋና እንደተሰጣት አንደኛው መስተብቁ ዘመስቀልን ተመልከቱ ወገኖች መስተብቁ ዘመስቀልን በሙሉ አንብቡ ሄዳችሁ አው ቀድም የጠቀስኩት ማለት ነው ሁለተኛው ነጥብ ከቤተክርስቲያን መጽሐፍ ነው የምጠቅሰው እሺ ከፈጣሪ ጋራ በእኩልነት የማርያምን ከእግዚአብሔር ጋራ እኩል አድርጋ ተናግራለች አስተምራለች ያስተማረችበት አን ሌላኛው ነጥብ መጽሐፈ ሰዓታት ገጽ 87 ላይ ማርያም ስሚ ጸሎተነ ወይብጻ ቅድሜኪ ጋአረነ ወይትሚጢ ገጸኪ እምኔነ የሚል ድርሰት አለ ማርያም ሆይ ጸሎታችንን ስሚ ድንግል ሆይ እኛን ትባርኪ ዘንድ ነይ ብለዋታል በነፍሳችን በሙሉ ኃይላችን እንባርካታለን ትባርኪን ዘንድ ነይ ማርያም ሆይ ጸሎታችንን ስሚ መጽሐፈ ሰዓታት ገጽ 87 ላይ ማርያም እንግዲህ በፈጣሪ ቦታ ተቀምጣለች ማለት ነው እዚህ ቦታ ላይ ጸሎታችንን ስሚ ጸሎታችንን ደግሞ አድምጪ ከተባለ በእግዚአብሔር ቦታ ራሷን አስቀምጣለች እነሱም አስቀምጣዋታል ማለት ነው ጸሎትን የሚሰማ እግዚአብሔር ብቻ ነው የሥጋ ለባጭን ሁሉ ጸሎትን የሚሰማ ይሄ አንደኛው ነጥብ ነው ጩኸትን ሁሉ መስማት ወደኔ ጩ አንተም ማታውቀው ታላቅና ኃይለኛን ነገር አሳያለሁ ያለ እግዚአብሔር እንጂ ማርያም አይደለችም ወይ ትምጥ ገጸኪ ምንነ ወይ ጻቅድሜኪ ጋአረነ ጩኸታችን ወደ አንቺ ይድረስ ሰው ወደ ማን ነው መጮህ አለበት ወደ እግዚአብሔር ነው እንጂ ወደ ማርያም ነው እንዴ ይሄንን ጸሎት ይጸልያሉ በመጽሐፈ ሰዓታት ገጽ 87 ታገኛላችሁ ከዛ መልስ ኒሃቤ ኦድንግል ኒሃቤ ብለው በፍልሰታ ጊዜ ድንግል ሆይ ወደኔ ነይ ብለው መጣራታቸው አምላክናት ማለታቸው አይደለም ወይ ህዝቡ ካህናቱ ብቻ እኮ አይደሉ ሰንበት ተማሪው ምእመኑ ነይ ነይ ምዬ ማርያም ነይ ነይ ቤዛዊት ዓለም ማለት ነው የሞ ማርያም ሞታለች እንግዲህ አው እንደማንኛውም ሰው ናት ለዮሴፍ ታጨች ከዛ ጊዜው አደርሶ ወለደች ኢየሱስን ወለደች ከዛ በኋላ ሞተች የሞተን ሰው እንዴት እንጠራለን መጽሐፍ ቅዱስ ለሰው አንድ ጊዜ መሞት ከዛ በኋላ ፍርድ ነው የተመደበው ሙታን አንዳቻ አቁም መክብብ 9 ላይ መታሰቢያቸው ተረስቷል ነው የሚለው ስለዚህ ማርያም ሞታለች እንደ እግዚአብሔር ቃል ስንመለከት ስለዚህ የሞተን ሰው መጥራት ማለት መናፍስት መጥራት ነው መናፍስትን መጥራት ነው ስለዚህ ይሄው ቤተክርስቲያኗ ትጠራለች ኒ ያቤ ኦድንግል ብላ ምስለ ወልድኪ እያለች ምስለ አብርሃም ይስሐቅ ያዕቆብ ኒ ያቤ ብለው በጣም ያዜማሉ ህዝቡም ደግሞ ይሄን ተቀብሎ ነይ ነይ ምዬ ማርያም ብለው ይዘምራል
ይሄ አምላክነትን ነይ ቤዛዊት ዓለም ቤዛዊት ዓለም ቤዛ ማን ነው? ክርስቶስ ኢየሱስ አይደለም እንዴ? ራሱን ለሰው ልጆች ቤዛ አድርጎ የሰጠ ማርያም እንዴት ቤዛዊት ዓለም ትባላለች? ባለፈው አይተነዋል። ይሄ አግባብነት የለው። ሌላው ቶሎ ቶሎ ላለው ክብር ለእግዚአብሔር ይሁን። የጥቅምት ዚቅ የጥቅምት 3 ዚቅ ገጽ 39 ላይ ምን ይላል መሰላችሁ? ለቅዱሳን የክብራቸው በር ርቀው ለነበሩ ሰላምን፣ ለቀረቡም ደህንነትን ትሰጣለች ይላል። ለቅዱሳን የክብራቸው በር ተመልከቱ። ታምረ ማርያም ማርያም ብሂል መር ለመንግስተ ሰማያት ይላል። ማርያም ማለት መንግስተ ሰማያት መርታ የምታገባ ማለት ነው። መንግስተ ሰማያት መርታ የምታገባ ከሆነ ፈጣሪ ነች ማለት ነው። አዳኝ ነች እያለን ይሄንኛው የጥቅምት 3 ዚቅ ደግሞ ለቅዱሳን የክብራቸው በር ናት። ርቀው ለነበሩ ሰላምን፣ ለቀረቡ ደህንነትን ትሰጥ። ደህንነት የሚሰጥ ለመሆኑ ኢየሱስ አይደለም እንዴ? ርቆ ስለነበረ ሰላምን የምስራች የሰበከ በኤፌሶን መጽሐፍ ምዕራፍ 2 ላይ ጥልን በመስቀሉ የገደለ አንድን አዲስን ሰው የፈጠረ ክርስቶስ ኢየሱስ አይደለም ወይ? ነገር ግን የሱን ቦታ ለማሰጡ ለማርያም ታዲያ በእኩልነት አልተቀመጠችም ወይ? አላመለኳትም ወይ? በእኩል ትምህርት አይደለም ወይ ይሄ? ሌላም ልጥቀስ ቶሎ ቶሎ ልበል። የቀደሙት አባቶች መጽሐፈ ዚቅ ነሐሴ 17 ገጽ 220 የቀደሙት አባቶች ከሞት ወደ ህይወት የተሸጋገሩበት ድልድይ ሆይ ሰማይቱ ጊዮርጊስ በአንቺ አዲስ ፍጥረት ሆነ ታደሰ ብለዋታል። ጊዮርጊስ አዲስ ፍጥረት በአዲስ ፍጥረትነት እናምናለን። ልክ ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል መጽሐፍ ቅዱስ ሁለተኛ ቆሮንቶስ 5:17 ነገር ግን ማርያም አዲስ ፍጥረት ታደርጋለች እንዴ? እንደገናስ ደግሞ የቀደሙት አባቶች ከሞት ወደ ህይወት የተሸጋገሩት በማርያም ነው። ታዲያ ይሄ የአምላክነትን ቦታ መስጠት አይደለም ወይ? ይሄ የማን ትምህርት ነው? በማን መጽሐፍ ውስጥ የተገኘ ነው ወገኖቼ? በኦርቶዶክስ ቤተክርስቲያን መጽሐፍ ውስጥ የተገኘ ነው። እንደገና ድንግል ማርያም ኢዮብን ፈወሰችው ይላል መጽሐፈ ሳታት ገጽ 158 ላይ ሄዳችሁ ልትመለከቱ ትችላላችሁ። ፈዋሽ ለመሆኑ ማን ነው? በመገረፉ ቁስል ተፈውሳችኋል ነው ያለ አንደኛ ጴጥሮስ ላይ አይደለም እንዴ? እኔ ፈዋሽ እግዚአብሔር ነኝ፣ የግብፅን በሽታ በአንተ ላይ አላመጣም ነው ያለ። ስለዚህ ፈዋሽ ማን ነው? ማርያም ናት ፈዋሿ። እንደውም ተአምረ ማርያም ላይ ጴጥሮስ ወደ ማርያምና ወደ እግዚአብሔር ለምኖ ከዛ በኋላ ፈወሰችው ፈወሰ ይላል። ጴጥሮስ እውነተኛው ጴጥሮስ እኮ በኢየሱስ ስም ለምኖ ነው ያንን ቁርጭምጭሚቱ ነው ያጸናው። ወርቅና ብር የለኝም፣ በናዝሬቱ በኢየሱስ ስም ተነሳና ተመላለስ ብሎ በኢየሱስ ስም ነው የፈወሰው እንጂ አንድም ቦታ በማርያም ስም ፈወሰ የሚል የለም። መጽሐፍ ቅዱስ ላይ አልተጻፈም። ነገር ግን ተአምረ ማርያም ላይ እንደውም ተአምር 7 ላይ ነው ያለው። ጴጥሮስ ለሃናንያ ማን ነው ይሄ ታውፋንያ ለተባለ እጁ ለተቆረጠ ሰው ወደ ማርያም ለምናለው ይላል። እውነተኛው ጴጥሮስ ወደ ፍጡር ለምኑ ብሎ ሰብኳል? አልሰበከም። ወደ ማርያም ለምን። ከዛ ወደ ማርያም ለመነ፣ ፈውሰው ብላ ነገረችው። በማርያምና በኢየሱስ ክርስቶስ ፈወሰው ነው የሚለው። ስለዚህ ማርያም ጸሎትን አትሰማም፣ ማርያም ደግሞ አትፈውስም። በማርያም ስም ፈውስ የለም። ፈውስ ያለው በኢየሱስ ስም፣ መዳን ያለው በኢየሱስ ስም ብቻ። ነገር ግን ማርያም ፈዋሽ እንደሆነች ይናገራሉ። ድንግል ማርያም ኢዮብን ፈወሰችው ብለው መጽሐፈ ሰዓታት ገጽ 158 ላይ ታገኛላችሁ። ይህን ይናገራል። እንደገና ደግሞ የጰራቅሊጦስ ዚቅ ገጽ 190 የጰራቅሊጦስ ዚቅ ገጽ 190 ላይ ማርያምን እሰጣችኋለሁ ይላል። ማርያም በመንፈስ ቅዱስ ተተክታ ማለት ነው። ተመልከቱ፣ ማርያምን እሰጣችኋለሁ። እግዚአብሔር ማርያምን እሰጣችኋለሁ ብሎናል ብሎናል። እስቲ እውነት እንነጋገር። ብሎናል አላለንም? በፍጹም። አዎ፣ አጽናኙን እልክላችኋለሁ፣ እኔ ካልሄድኩ አጽናኙ ወደ እናንተ አይመጣም ነው ያለው ክርስቶስ ኢየሱስ። እንደገና ከአብ ተቀብሎ መንፈሱን በእኛ ላይ አፈሰሰው ነው የሚለው። የሐዋርያት ሥራ ሄዳችሁ መመልከት ትችላላችሁ እንጂ ማርያምን እሰጣችኋለሁ አልተባልንም። ማርያም መንፈስ ቅዱስ አይደለችም። አንዴ መንፈስ ቅዱስ ያደርጓታል፣ አንዴ ወልድ ያደርጓታል፣ አንዴ አብ ያደርጓታል። ከዋክብትን የፈጠርሽ አንቺ ነች ብለው ምንም አያደርጓት ነገር አለ።
ተስፋዬ መቆያ ይሄንን ሳያነብ ቀርቶ ነው ወይ? አልገለጽለት ብሎ ነው እንጂ ወገኖቼ ሆይ። ሌላው የካቲት በአታ ዚቅ ገጽ 136 ላይ ማርያም ከኛ ጋር ከሆነች የሚችለን የለም የሚናገረን የለም። ይኸውልህ የሚችለን የለም የሚናገረን የለም። ማርያም ከእርሱ ጋር ሆና የሚችላቸውና የሚቃወማቸው ከሌለ ለምን ድንግል ሆይ ወደ እኔ ነይ ይላሉ? መጽሐፉ ራሱ እርስ በርሱ ይጋጫል። ድንግል ሆይ ወደ እኔ ነይ ለምን ይላሉ? ማርያም ከእነርሱ ጋር ከሆነች ማለት ነው። ከእነርሱ ጋር አይደለችም እኮ። ከእነርሱ ጋር ያልሆነችውን ማርያም ማርያም ከእኛ ጋር ከሆነች የሚችለን መጽሐፍ ቅዱስ እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል ነው ያለው ሮሜ ምዕራፍ 8:35 ላይ። ለዛ ልጁ ያልራራለት ልጁን የሰጠን ሌላውንማ እንዴት እንዲሁ አይሰጠን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ስለዚህ እግዚአብሔር ከኛ ጋር እንዲሆን ነው የሚፈለገው እንጂ ማርያም ከኛ ጋር እንድትሆን አይደለም። ምክንያቱም እግዚአብሔር ከእርሱ ጋር የሆነ ሰው ድል ነሺ ነው። እግዚአብሔር ከእርሱ ጋር የሆነ ሰው አሸናፊ ነው። እግዚአብሔር ከእርሱ ጋር ነው የሚባል ሰው ደግሞ አማኑኤልን የተቀበለ ነው። በአማኑኤል አማካኝነት በኢየሱስ ክርስቶስ አማካኝነት ነው እግዚአብሔር ከኛ ጋር የሆነው። በፊት እግዚአብሔር ከኛ ጋር አልነበረም። ስለዚህ ገለበጠውና የዚህ መጽሐፍ ደግሞ ማርያም ከኛ ጋር ከሆነች የሚችለን የለም የሚናገረንም የለም አለ የካቲት በአታ ዚቅ ገጽ 136 ላይ። ስለዚህ ማርያም ምን ሆናለች ማለት ነው? አምላክ ሆናለች ማለት ነው። እዚህ ቦታ ላይ በአምላክነት ቦታ የአምላክነትን ቦታ ይዛ ነው እየተዘመረላ እየተመሰገነች ያለችው። እንዴ ለምንድን ነው ታዲያ ይሄንን የማያስተካክሉት? አላስተማረችም? መስቀሉንም ሆነ ማርያምን ከእግዚአብሔር ጋር እኩል አድርጋ ቤተ ክርስቲያን አላስተማረችም እንዴት ይባላል? ይኸው ዚቋ ላይ አለ አይደለም ወይ? እያዜመች አይደለም ወይ? እንዴት አላስተማረችም ይባላል? እስቲ እንጠያየቅ፣ እስቲ መጽሐፉ ይገለጥ። እና በጣም የሚያሳዝን ነገር ነው። ሌላው ነሐሴ ኦኬ፣ ሌላ ነጥብም አቀርባለሁ። ክብር ለእግዚአብሔር ይሁን። አቀርባለሁ። እሺ፣ እንደገና ደግሞ ተአምረ ማርያም መቅድም ቁጥር 7 ላይ በ66ቱ እትም እሺ፣ በ66ቱ እትም ላይ ምን ይላል? ፍጥረት ሁሉ ይላል እመቤታችንን ለማመስገን ተፈጠረ፣ አዳምና ሔዋንም እመቤታችን ከእነርሱ ልትወለድ ተፈጠሩ ይላል። ማን ነው ሊመሰግ? ፍጥረት ማንን ሊያመሰግን ነው የተፈጠረው? እግዚአብሔርን ሊያመሰግን አይደለም ወይ? እመቤታችንን ሊያመሰግን ነው የተፈጠረው ፍጥረት? መጽሐፍ ቅዱስ ምንድን ነው የሚለን? ምስጋናዬን ለሌላ ለተቀረጹ ምስሎች አልሰጥም ነው ያለው እግዚአብሔር። ምስጋናውን ለሌላ አይሰጥም፣ ለተቀረጸ ምስል አይሰጥም። ኢሳይያስ 43 ላይ ታገኙታላችሁ። ከኔ በቀር ሌሎች አማልክት አይሁኑልህ፣ አትስገድላቸው፣ አታምልካቸው። ዘጸአት ምዕራፍ 20 ላይ ይናገራል የእግዚአብሔር ቃል። እንደገና ዲያብሎስን ሉቃስ 4 ላይ ሂድ፣ ለጌታ ለአምላክ ስገድ፣ እርሱን ብቻ አምልክ። ማምለክ ማለት እኮ ማመስገን ማለት ነው፣ መዘመር ማለት ነው፣ መለመን ማለት ነው። ስለዚህ የሚመለክም ሆነ የሚመሰገን የሚለመን እግዚአብሔር ብቻ ነው ማለት ነው። ከሱ በቀር ሌላ አምላክ ስለሌለ ከኔ በቀር ሌሎች አማልክት አይሁኑልህ ስላለ አትስገዱላቸው አታምልካቸው ስለተባለ። ነገር ግን የተአምረ ማርያም መጽሐፍ ምን ይላል? ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ ይላል። ስለዚህ እመቤታችን አምላክ ሆናለች ማለት ነው። ድንግል ማርያም አምላክ ሆናለች ማለት ነው። አምላክ የሆነችውን ድንግል ማርያም እኛ አንቀበልም። አይደለችም፣ አምላክ አይደለችም። ወንድ ስለማላውቅ ይህ እንዴት ይሆንልኛል ብላ የተሳናት ናት። የእግዚአብሔርን ነገር ለማወቅ እንኳን ለእግዚአብሔር የሚሳነው ነገር የለም በተባለች ጊዜ እንደ ቃል ይሁንልኝ ብላ የቃሉ አማኝ የሆነች ናት እንጂ አምላክ አይደለችም። ወብጽዕት አንቲ እንተ ታምኒ ቃለ ዘነገሩኪ፣ የነገሯትን ቃል ያመነች ብጽዕት ናት፣ አማኝ ሴት ናት። አማኝ የአማኝ ምሳሌ ናት እንጂ አምላክ አይደለችም። አምላክ ብትሆንማ ወንድ ሳላውቅ ይህ እንዴት ይሆንልኛል ብላ ባልተናገረች ነበረ። አይደለችም፣ እንደኛ ሰው ናት። ብዙ ነገር የተሰወራት ናት። አዎ ከዚህ እንኳን ብንጠቅስ ማለቴ ውሱን ናት። አምላክ አይደለችም እንዴ?
ፍጥረት ሁሉ መቤታችንን ለማመስገን የተፈጠረ አይደለም። ይሄ አንዱ አንደኛው ነጥብ ነው ወገኖች። ሌላ የእመቤታችን ሐሳብ እንደ አምላክ ሐሳብ ነው ይላል። እንዴት ነው የእመቤታችን ሐሳብ እንደ አምላክ ሐሳብ የሚሆነው? የእግዚአብሔር ሐሳብ እኮ ምስራቅ ከምዕራብ እንደሚርቅ፣ ሐሳባችሁ ከሐሳቤ መንገዳችሁ ከመንገዴ እንዲሁ የራቀ ነው ነው ያለው። ኢሳይያስ 54 ቁጥር 9 ላይ ሄዳችሁ ልትመለከቱ ትችላላችሁ። የእግዚአብሔር ሐሳብ ለልጅ ልጅ፣ የምክሩም ሐሳብ ለልጅ ልጅ ነው ይላል። የማርያም ሐሳብ ለልጅ ልጅ ነው አይደለም? መዝሙር 32 በቅንፍ 33 ላይ እንዲህ ብሎ የእግዚአብሔር ቃል ይናገራል። 32:33 አውጥታችሁ ልትመለከቱ ትችላላችሁ። 32 በቅንፍ 33 ላይ እንዲህ ብሎ ይናገራል። ቁጥር 11 የእግዚአብሔር ምክር ለዘላለም ይኖራል፣ የልቡም ሐሳብ ለልጅ ልጅ ነው ይላል። ስለዚህ የልቡ ሐሳብ ለልጅ ልጅ ነው። የእግዚአብሔር ምክር ለዘላለም የሚኖር ነው። የማርያም ምክር ለዘላለም የሚኖር ነው። የልቡ ሐሳብ ለልጅ ልጅ ነው አይደለም? አዎ። እና እግዚአብሔር ደግሞ በሐሳቡ አይለወጥም። ከከንፈሬ የወጣውን ቃል አልለውጠውም፣ ኪዳኔን አላረክሰውም ብሎ ተናግሯል። ማንም የእግዚአብሔርን ሐሳብ መለወጥ የሚችል የለም። ሰማይና ምድር ያልፋል፣ ቃሉ ግን አያልፍም። ማርያም ግን እንደዛ አይደለችም። ሐሳቧ እንደ አምላክ ሐሳብ ነው አይባልም፣ ፈጣሪ አይደለችምና። አዎ፣ ምክንያቱም የእግዚአብሔር ሐሳብ ተሰጣት እንጂ በመልአኩ አማካኝነት የእግዚአብሔር ሐሳብ ከዚህ በፊት እሷ ውስጥ አልነበረም። ወንድ ስለማላውቅ ይህ እንዴት ይሆንልኛል ያለችው ከዚህ የተነሳ ፍጡር ስለሆነች የታጨችው በራሱ ፍጡር ስለሆነች ነው። እንዴት የአምላክ ሐሳብ ይሆናል? እና ይሄ በራሱ ሌላኛው ስህተት ነው። ሌላው የዘወትር መቅድም ቁጥር 34 ላይ ይሄንን ይናገራል። በጎ አገልግሎት ለሚያገለግላት ዋጋውን ትሰጠዋለች፣ ሳትጠራጠሩ በፍጹም ልባችሁ መኑባት፣ እርሷ መድኃኒታችሁ ናትና። ዋጋ ትሰጣለች ነው እኮ። በጎ አገልግሎት ለሚያገለግላት ዋጋውን ትሰጠ። ዋጋ ሰጪ ማን ነው እስቲ? ቅዱሳን ለእያንዳንዱ እንደ ስራው እከፍል ዘንድ ዋጋዬ ከኔ ጋር አለ ያለው እኮ እግዚአብሔር አይደለም እንዴ? በብሉይ ኪዳን ደግሞ ሄደን ብንመለከት አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ ነው ያለው። አዲሱ ትርጉም እንደውም ዋጋ ነኝ ነው የሚለው። ዋጋ ሰጪ እግዚአብሔር ነው እንጂ ማርያም ናት ወይ? ታምረ ማርያም መጽሐፍ ግን በጎ አገልግሎት ለሚያገለግላት ዋጋውን ትሰጠዋለች ይላል። ብዙ ህዝባችን የሚደክመው እኮ ዋጋ ከማርያም አገኛለሁ ከእመቤታችን አገኛለሁ ብሎ የሚያዘክረው ምንው የተለያየ አሻሮ የሚቆላው ብዙ ነገር። እግዚአብሔር ዋጋ ሰጪ መሆኑ ቀርቶ ማርያም ዋጋ ትሰጣለች ብሎ ነው። ይሄ ታዲያ ምንን ያመለክታል? በፈጣሪ ቦታ አስቀምጣለች ማለት ነው ማርያምን። ይሄ ሌላኛው መረጃችን ነው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ቶሎ ቶሎ ላለው እግዚአብሔር ስሙ የተመሰገነ ይሁን። ሌላው ነጥቤ እናቱን በጌትነቱ ዙፋን አስቀምጧል። በጌትነቱ ዙፋን ተአምር 12:6 ላይ እንዲህ ይላል፣ በጌትነቱ ዙፋን እንደተቀመጠች እንዲህ ይላል፣ ጌታችን እጇን ይዞ በፍቅር ተቀበላት። እናቴ ሆይ መጣሽን እያለ በጌትነቱ ዙፋን ላይ አውጥቶ በቀኙ አስቀመጣት ይላል። በጌትነቱ ዙፋን መቀመጥ የሚችል ማን ነው? ፍጡር በጌትነቱ ዙፋን ይቀመጣል ወይ? እኔ አላልኩም። እንግዲህ ታምረ ማርያም 12:6 ላይ ሄዳችሁ መመልከት ትችላላችሁ። በታምር 66 ላይ የተጻፈ ነው። በታምር 66 እትም ላይ ነው እኔ ያገኘሁት። ብዙ እትሞች አሉ። 123ኛው እትም አለ። ሌላም አይነት እትም አለ። እኔ ባነበብኩት እትም ላይ በታምር 66 እትም ላይ ይሄንን ይናገራል። ጌታችን እጇን ይዞ በፍቅር ተቀበላት እናቴ ሆይ መጣሽን እያለ በጌትነቱ ዙፋን ላይ አውጥቶ
በቀኙ አስቀመጣት። በጌትነቱ ዙፋን ማን ነው የሚቀመጠው? ዲያብሎስ በጌትነት ዙፋን እቀመጣለሁ ብሎ አይደለም እንዴ የተጣለው? የቀደመው እባብ ተጣለ ተብሎ እባብ የተባለው መልአክ ነበር እኮ። ስለዚህ በጌትነቱ ዙፋን አስቀመጣት ካለ ተአምረ ማርያም አምላክ ነች እያለን ነው። ተመልከቱ፣ ከአምላክ ጋር እኩል አድርጋ ቤተክርስቲያን አላስተማረችም አለ ቀሲስ መቆያ ተስፋዬ መቆያ። ግን እኔ ይሄው ተአምረ ማርያምን ጠቀስኩብህ፣ ከየት ታመጣዋለህ? እንግዲህ በጌትነቱ ዙፋን መጽሐፍ ቅዱሳችን ስናይ በጌትነቱ ዙፋን እግዚአብሔር ማንንም አያስቀምጥም። ክብሩን ለሌላ ለተቀረጸ ምስል አይሰጥም። በክብሩ የሚመጣበትን አይወድም። ሁሉ ከእርሱ ነው የሆነው፣ ሁሉ በእርሱ ነው የሆነው፣ ሁሉ ለእርሱ ነው። ለእርሱ ከዘላለም እስከ ዘላለም ክብር ይሁን። በጌትነት ዙፋን ተቀምጦ በእኩልነት የሚመለክ የለም። ስለዚህ አባ መዓዛ ያሉት ትክክል ነው። በእኩል ዙፋን ላይ አናስቀምጣቸውም አሉ። መስቀሉንም ሆነ ማርያምን ከእግዚአብሔር ጋር በአንድ ዙፋን ላይ አስቀምጠን ስብሐት ለእግዚአብሔር ወለወላዲቱ ድንግል ብለን ልናመሰግናቸው አንችልም ማለታቸው ትክክል ናቸው። ቤተ ክርስቲያኗ ግን በጌትነቱ ዙፋን አስቀምጣ ይኸው ስብሐት ለእግዚአብሔር ወለወላዲቱ ድንግል ትላለች። ለእግዚአብሔር ምስጋና፣ ለድንግል ማርያምም ለመስቀሉ ምስጋና ይገባል እያለች በጌትነቱ ዙፋን አስቀምጣ ለእሉ ክሌቱ ፍጡራን ስብሐተ ፈጣሪ ይደሎም ለእነዚህ ለፍጡራን የፈጣሪ ምስጋና ይገባል ብላ ድብና አርጋ የፈጣሪን ምስጋና ለመስቀል የፈጣሪን ምስጋና ለማርያም ትሰጣለች። በጌትነት ዙፋን አስቀምጣ እዚህ ጋር ተአምረ ማርያምን ማርያምን በጌትነቱ ዙፋን አስቀመጣት ይበል እንጂ መስቀሉም እኮ ተቀምጧል በጌትነት ዙፋን። በጣም የሚገርም ነገር ነው ወገኖች። ሆን ክብር ለእግዚአብሔር ይሁን፣ አሜን። ሌላው በደሟ አዳነ ይላል ደግሞ በደሟ በተአምረ ማርያም ላይ ተአምር 12:54 ላይ በተአምረ ማርያም ከንጉስ ልጇ ጎን በፈሰሰ ደሟ ይላል። ደሟ ይልም የሚገርማችሁ ነገር ደሟ ሀፍረት እኮ ሀፍረት። ይህን ጉር ተሸክማ ከእግዚአብሔር ጋር በእኩልነት አላስተማረችም ብሎ ማጣቀሻ ሌላ ጥቅስ መፈለግ በጣም ያሳዝናል። የማን ደም ነው በብቸኝነት የፈሰሰልን? የማርያም ወይስ የኢየሱስ? የማርያም ደም ነው እንደ የፈሰሰው ለምህረት ለስርየት። እና እዚህ ተመልከቱ፣ በደሟ በተአምረ ማርያም ከንጉስ ልጇ ጎን በፈሰሰ ደሟ እኛን ንጹሐንን አድርጋ እንደ ስሟ ትርጓሜ ወደ ልጇ ባሮች አባቶቻችን ፍጹምነት መርታ ታድርሰን። አባቶችን ሁሉ መርታ ታድርስ። በደሟ በፈሰሰ ደሟ እኛን ንጹሐን አድርጋ፣ ንጹሕ አድራጊዋም እሷ ናት፣ ደሟን ያፈሰሰችውም እሷ ናት እያለን ነገር ግን የፈሰሰው ደም የጌታችን የኢየሱስ ክርስቶስ ደም ይሄ። እንዲህ ብሎ መናገር የክርስቶስ ኢየሱስን ደም እንደ እርኩስ ነገር መቁጠር ነው። የኪዳኑንም ደም የጸጋውን መንፈስ ማክፋፋት ነው ወገኖቼ። የፈሰሰው ብቸኛና አንድና አንድ የጌታ የኢየሱስ ክርስቶስ ደም ነው ወገኖቼ። እስከዚህ ጥግ ድረስ አምጥተዋታል። ጌታ አድርገዋታል፣ አዳኝ አድርገዋታል፣ አዳቂ አድርገዋታል፣ ንጹሕ አድራጊ አድርገዋታል። ከዚህ በላይ አምላክነት አለ እንዴ? መጽሐፍ ቅዱስ ግን አምላክ ነች ይላል፣ በፈሰሰ ደሟ ይላል። እስቲ የቱ ቦታ ላይ ነው? እስቲ 66ቱ ቅዱስ መጽሐፍ እስቲ ያሳዩኝ፣ የቱ ጋ ነው የማርያም ደም ፈሰሰላችሁ የሚለን? በቃ እውነት እውነቱን እንነጋገር ወገኖች። በቃ አሁን ከዚህ በኋላ ማስመሰል የሚባል ነገር የለም። እውነት እውነቷን እንቅጭ እንቅጯን ነው የምንነጋገረው። ክብር ለአምላካችን ለእግዚአብሔር ይሁን እና በፈሰሰ ደሟ ይላል በጣም በጣም ነው የሚያሳዝነው ወገኖቼ። ሌላ ደግሞ ቶሎ ቶሎ ላለው ቢኒም መረጃዎች ስለሚያመጣ ብዙ ልሰጣችሁ ይችላል። ጀስት እንዲሁ ላንብብላችሁ ከፈለጋችሁ መረጃ ብዙ ብዙ አለን ልንሰጥ የምንችለው። የአሁኗ ቤተ ክርስቲያን ከእግዚአብሔር ይልቅ ፍጡራንን አምላክ ያደረገችበት ሌላ ቦታ ፀሐይና ጨረቃ አልቀደሙሽም ብለዋል። ፀሐይና ጨረቃ ሰዓታት መጽሐፍ ላይ አለ። ፀሐይና ጨረቃ አልቀደሙሽም፣ መላእክት ያመሰግኑሻል፣ ፀሐይና ጨረቃ አልቀደሙሽም ብለው ተናግረዋል። ፀሐይና ጨረቃ ማርያም እኮ በአዲስ ኪዳን ዘመን የነበረች ናት።
እንዴት ነው ፀሐይና ጨረቃ የማይቀድሟት? እንደገና ደግሞ ሰማይና ምድር ሳይፈጠር የገነት ምድር ሳትመሰረት የተመሰገነች ማርያም አስቀድማ ነበረች ይላል። ማርያም በሁሉ አንደበት የተመሰገንሽ ነሽ፣ ኪሩቤልና ሱራፌል ያመሰግኑሻል፣ መላእክት በየወገናቸው ላንቺ ይገዛሉ ይላል። የያዕቆብ አክሊል ነሽ ይላል። የማርያምን ስም የጠራ ይድናል ይላል። መረጃ መስጠት እችላለሁ። ስሟን የጠራ ይድናል። አዎ ስሟን የጠራ ይድናል ይላል። በጣም ያሳዝናል መቼም። ምን አይነት አሁን እነዚህ መምህር ወገኖች። አዎ መረጃ መስጠት እችላለሁ። ክብር ለእግዚአብሔር ይሁን። ፀሐይና ጨረቃ አልቀደሙሽም የሚለው የማርያምን ስም የጠራ ይድናል የሚለው የህዳር ኪዳነ ምሕረት ዚቅ ገጽ ሰባ ላይ ታገኛላችሁ። ወኢሌለ አልቦ አይሁዳዊ ወአልቦ አረማዊ ኩሉ ዘይአምን ወፀዋ ስማ ለማርያም ውእቱ ይድህን ወይረክብ ህይወተ። ፈጽሞ አለየም፣ አይሁዳዊ የለም፣ አህዛብ የለም። ያመነና የማርያምን ስም የጠራ ሁሉ ይድናል፣ የዘላለምንም ህይወት ያገኛል ይላል። የህዳር ኪዳነ ምሕረት ዚቅ ገጽ ሰባ ላይ ተመልከቱ። ከጌታ ጋር እኮ ሊያወዳድሯት እኮ ነው ወገኖቼ። ይፈለጠ ወኢሌሌ ማለት አለየም፣ አይሁዳዊ የለም፣ የግሪክ ሰው የለም። አንዱ ጌታ የሁሉ ጌታ ነው። የጌታን ስም የሚጠራ ይድናል ያለው ሮሜ 10 ላይ የተጻፈ ሀሳብ ነው። አዎ የጌታን ስም የሚጠራ ሁሉ አይሁዳዊ የለ፣ ስኩቲስ የለ፣ ባሪያ የለ፣ የጌታን ስም የጠራ ምን ይላል? ይድናል ነው የሚለው። የዘላለም ህይወት ያገኛል የሚለው የጌታን ስም ጠርቶ እንጂ የማርያምን ስም ጠርቶ አይደለም። ማርያም ቤዛ አይደለችም፣ አይሁዳዊን አላዳነችም፣ አህዛባዊን አላዳነችም። እና ነገር ግን የኪዳነ ምሕረት ዚቅ የኢየሱስን ቦታ ለማርያም ሰጥቶ ፈጽሞ አለየም፣ አይሁዳዊ የለም፣ አህዛብ የለም፣ ያመነ የማርያምን ስም የጠራ ይድናል ብሎ ነገረን። ይህ ታዲያ ስህተት አይደለም ወይ ወገኖቼ? የተያዘው በዚህ ነው። ለዚህ ነው ዘፀዋ ስመኪ ወለዘገብረ ተስካር፣ ስምሽን የጠራ ተስካርሽን ያደረገ እስከ ሰባት ትውልድ ድረስ ያለምንም ጥያቄ ገነት መንግስተ ሰማያት ሰተት ብሎ ይገባል ብለው የሚያስተምሩት ከዚህ የተነሳ ዝክርሽን ዘክረን ስምሽን ጠርተን እስከ ሰባት ድረስ ትውልድ ድረስ እንማራለን ብለው ከዚህ የተነሳ ህዝባቸውን ያስተምራሉ ማለት ነው።